ብቻ ስሙ ይባረክ። በቀራውስ ምን አለ? እዛ ላይ ሳነብላችሁ በቀራውስ በነገር ሁሉ በጸሎት በምልጃ ከምስጋና ጋር ጥያቄያችሁን አቅርቡ እንጂ አንዳች አትጨነቁ። ከዛ አምሮአችን የሚያልፍ የእግዚአብሔር ሰላም ልብሽን አሳብሽን በክርስቶስ ኢየሱስ ተጠብቃል ማለት ነው። አሜን። መጥቻለሁ። ጌታ ኢየሱስ ጌታ ነው። በቀራውሳል ግን ቀጥሎ ከዛ ምን አለ መሰላችሁ? አንድ ነገር ነገረን። በዛ ላይ እዛ ቁጥር 8 ላይ ማሰብ ያለብን አንድ ነገር ማሰብ ያለብን ነገር መጀመሪያ ምን አለ? በቀራውሳልና ወንድሞች ሆይ ወይም እህቶች ሆይ እዛ ላይ እንዳትረሱ ምን እናስበው አለ? እውነትን። የመጀመሪያ ባለፈው ያቆምኩት ምንድነው? እውነት ላይ ነው። እውነትን አስቡ። እውነትን አስቀጥሎ ጭምትነትን እያለ ነገረን። አቲክ ዛሬ አቲክ ከእውነት መውጣት አልፈልግም። እውነት ላይ በጣም መቆየት እፈልጋለሁ። ወገኖቼ እውነት ማሰብ አለብን። ሌላ ምንም አልኳችሁ። እስራኤሎች ለምሳሌ እግዚአብሔር ሲያወጣቸው ከናን የነሱን አይደል? እግዚአብሔር ረድ እኮ ከናን የእናንተ ነው ብሎ ነው ያወጣቸው። በጸጋ ነው ያወጣቸው። እንደውም እኮ በብር በወርቅ አወጣቸው። በመሃላቸው ደዌ አልነበረም ይላል። አንደኛ እነሱ ችግር ውስጥ የገቡት ምንድነው? ህግ ውስጥ ሲገቡ ነው። ህግ ውስጥ ሲገቡ ችግር ውስጥ ገቡ። ግን እግዚአብሔር ግን ከናን እንዲገቡ የእግዚአብሔር ፍቃድ ነው። እንዴት ነው? ኢያሱና ካሌብ ብቻ ከ20 ዓመት በታች ነው የእግዚአብሔር ፍቃድ ነው ያ አይደለም? ግን ኢያሱና ካሌብ ወስነዋል። ኢቨን ራሱ ስለ ሙሴ ሲናገር ብድራቱን ትኩር ብሎ ስለሚያስብ ስለሚያይ እርጅናው ላይ ጠፋለት። ሙሴ እኮ የሚያስበው ቀ ያስም ሙሴ ታውቃላችሁ፣ ምን መስላችሁ? የፈርዖንን ቤት በእምነት እምቢ ያለ ሰው ግን የሚያስብ ነበር። አንዳንድ ኤቨርን ራሱ የምታስቡ ወገኖቼ ከእርጅናው ላይ ትጠበቃላችሁ። የምታስቡት ሀሳብ ወሳኝ ነው። እና እስራኤሎች አሁን እንዲገቡ የእግዚአብሔር ፍቃድ ከናን የነሱን ወተትና ማር ትበላላችሁ ብሏል እግዚአብሔር። አደላ እንደ እግዚአብሔር አሁን አንዳንድ ስታስቡት ምን ይመስላችኋል? እንደ እግዚአብሔር አደላ አይደለም። እግዚአብሔር ረዲ በአብርሃምን ክዳን አስቦ ወረደ ይላል። ከዛ በኋላ ያው በመሃላቸው ደዌ አልነበረም፣ በብር በወርቅ አወጣቸው። አይተውት የማያውቁት ወርቅ ኢየሱስ ጌታ ነው፣ በልተውት የማያውቁት ምግብ በሉ እግዚአብሔር ነው። ግን ምንድን ነው እነሱ ማሰብ የነበረባቸው? ከናንን ነበር። ሰጥ ማድረግ አእምሯቸውን ሰጥ አምሮች ግን እነሱ ግን አልወሰኑ። ኢያሱና ካሌብ ግን ወሰኑ። ምን ይመስላችኋል? ካሌብ ገና 85 ዓመት ኖሮት ገና ጉልበታም ነኝ ይላል። ገና ያስብ ነበር። እንደውም ከአንድ ቀን ትዝ ይላችኋል ኢያሱን ምን አለው? የዛሬ 40 ዓመት በሙሴ የገባልን የተስፋ ቃል ያስብ ነበር ማለት ነው። ያ የተገባለትን የተስፋ ቃል እውነትን ያስብ ነበር። አያችሁ፣ የምታስቡት ነገር ይሆናል። በቃ ታዩታላችሁ። በቃ ምን በቃ ይሆናል። በቃ ሰው የሚያስበውን ይሆናል። አሰማኔቲንግ ሰው እዚህ ነግሬያቸዋለሁ ባለፈው። ግዴታ ከፍ ያለውን ነገር እኔና እናንተን ማፍረስ እንዳለብን ተምረናል። ከፍ በቃ እኔና እናንተን ወደ ታች የሚጫነን ነገር መፍረስ አለብን አልኳቸው። አሁን ዳዊት ባለፈው ነገርኳቸው አይደለ? አንደኛ ዜና መዋዕል ላይ ምዕራፍ 21 ላይ ሰይጣን መጣ ይላል። ከዛ ቁጣ አንቀሳቀሰ እስራኤልን። አሁን ከዛ በኋላ ዳዊት ልቡ አበጠ። ብዙ ሺህ ሰው እንዳጠፋ ወደ 70,000 ሰው እንዳለቀ። ምክንያቱም ከፍ ያለ ነገር እኔና እናንተ ያንን መቼም አልመለስም። እንደው መቼም ስለምደጋገም ነው፣ ይቅርታ አድርጉልኝ። መደጋገም እወዳለሁ እኔ ድግምግም። አንድ የእግዚአብሔር ሰው ምን አሉ? እንደ ሁሌ የምትደጋግመው ማርቆስ 11:23 ለምንድን ነው? ስታገኙት አልፋለሁ ይላል። ካገኘሽው በኋላ አልፋለሁ። ያንን ብሮጥ ምን ዋጋ አለው? ከፍ ያለው ነገር አእምሮ ላይ ነው። አሁን ጨዋታው ያለው አእምሮሽ ላይ ነው። በቃ አሁን ጨዋታ በቃ ሜዳ ያለው አጅሬም የሚጫወተው በአእምሮ ላይ ነው፣ እግዚአብሔርም በአእምሮ ላይ። አሁን ይሄ አእምሯችሁ ላይ የነፍሳችሁ ክፍል ነው፣ ግዴታ ማሰብ ያለበት አልኳችሁ። አእምሯችሁ አልዳንም፣ የነፍሳችሁ ክፍል ነው። ስጋችሁም አልዳንም፣ ይቀባጅራል። ስሜት አለው ስጋችሁ፣ በጣም ስጋችሁ ምኞት አለው። ለዚህ ነው እኮ ህጉ አትመኝ ሲል ስጋ ይመኛል ዳዊት ማነው ጳውሎስ ይሄ ሞት የተፈረደበት ይላል ሮሜ 7 ላይ። ነገር ግን ምንድነው ይሄ ሞት የተፈረደበት ይላል? ህጉ አትመኝ ይላል፣ ስጋው ግን ይመኛል። አንዳንዴ በቃ የሚያደርግ ጳውሎስ የተገረመው ግን ደስ የሚለው እዛ ሮሜ 7ን አልፎ ሮሜ 8 ሲገባ በአሁን በክርስቶስ ላሉ ኩነኔ የለባቸውም።
አሁን በኢየሱስ ነው ኩነን የለበን ስለዚህ ምንድነው አሁን አልኳችሁ እስራኤሎች አምራቸው ሰጥ ባያረጉ ኑሮ ኡነት ማን ነበር ከነአን ኡነት ምን ነበር ማርና ወተት ሊበሉ ሙነት ምን ነበር ኢየሱስ ጌታ ነው እግዚአብሔር ያዘጋጀላቸው ምንድነው ከነአን ነበር ግን ሰጥ አላደረጉ ነገሮች ይመጣሉ አጅሬ ያስጥልሃል ሚዋጋ ሰይጣን ሁሌ በቃ ነገር የሚያመጣው እሱ እንድታስቡ ነው ወደ ዶክተር ሪፖርት ወበጤና በፋይናንሻል ሳምቲንግ ይመጣ አንተ ያን እንድታስብ ነው ይፈልጋል ምክንያቱም የምታስበው ተሆናላ አሰማኒ ቲንግ ሲሆነ የምታስብ ተሆናላችሁ ስለዚህ ምንድነው ማሰብ ያለባችሁ በአሁንስ በቀረውስ ወንድሞች ሆይ ወይም እህቶች ሆይ ይሄንን አስቧልና ጳውሎስ ኦልሞስ ወደ ሰባት ነገር ባለፈው አንብቤላችኋለሁ አንደኛ እነተኛ ሆኖ ነገር ቀጥሎ ጭምትነት ያለበት ነገር ሁለት ሶስተኛ ጽርቅ ሆኖ ነገር አራተኛ ንጹህ ሆኖ ነገር አምስተኛ ፍቅር ያለበት ነገር ስድስተኛ መልካም ወሬ ያለበት ነገር ሰባተኛ ምን አለ በጎና ከዛ በኋላ ምን አለ በቃ በጎ ሆኖ ነገር በጎን ነገር ማሰብ አለባል ይሄንን ካሰብን በኋላ ከኔ ሰማችሁትን የተማራችሁትን ያያችሁትን አድርጓል የእግዚአብሔር ሰላም ከእናንተ ጋር ሆነና አሁን ይሄን አድርጓል ምን አደርገው ነገር ነው ይሄ ህግ አይደለም ህግ አድርጎ አይደለም ይሄ ህግ አይደለም ግን እኔና እናንተ አንድ ነገር ዛሬ ነግራችኋለሁ ይወላችሁ ይሄን በደንብ ያሱ ክፉ ነገር ማሰብ እንደቻላችሁ ይሄን ነገር ማሰብ ትችላላችሁ ክፉ ነገር እንደማሰብ ይችላል ታስባላ ክፉ ነገር ልክ ምን ያሰላል ለምሳሌ ወንዱ ፍቅር ይዞት የሚያስበው ማንን ነው አም ቲንኪን አባውት ዩ ላይ ቴክስት ምናምን ያደረገ ምናምን መቀማታ እኮ አልተኛውም ያሰብኩሽ ማንን ያሰበ ነው ወንዱ ሴቷን ማለት ነው ሴቷም ደግሞ ስላንተ ነው ማስበው ምናምን ትላለች አሁን ያሰበችው ማንን ነው ያንን ያሰበቻለች አረንዴ ትክክል አይደለም ሰላም ብያችኋለሁ በአለም ዙሪያ በፌስቡክ ውስጥ የገባች በዩቱብ በሲዲ ውስጥ የሚበተን በሬዲዮ ውስጥ ሄደ ቆይ ሴቷ ታስባለች አ ወንዱም ያስባል አ ቆይ አንድ በደንብ ያዙ አሁን ያ ያሰበው ነገር አካል አሁንም ለምሳሌ ሩቅ ሀገር ተለያዩ ወይ እሷ አንደኛ ወይ ፈረንሳይ ትሁን እሱ ወይ አሜሪካ አም ቲንኪን አባቹ ያስባል መጨረሻ ይገናኛሉ ያ ያሰበው ነገር ሆነ አረን ወንዱም የሚያስበው ሴቷን የሚያስበው እንደዚሁ ደግሞ እኔና እናንተ አንዳንዴ ክፉን ማሰብ እንደቻላችሁ ይሄን ማሰብ አለባችሁ እንደውም ይሄን ያዙ እንዳትረሱ ንስሐ ማለት ምን ማለት ነው ቼንጅ ዩ ማይንድ አምሮ መቀየር ማለት ነው አምሮ መቀየር አለባችሁ በቃ ንስሐ ማለት ነው አምሮ መቀየር አምሯችሁን ነው የምትለውጡ ሌላ ምንም ማልቀስ ምናምን አይደለም ቼንጅ እንደውም አሳያችኋለሁ አንድ ቦታ የእግዚአብሔር ቃል እዛ ቆላሲያስ ላይ ቆላም ብብላችሁ ቆላሲያስ ላይ ያለውን ነገር ላሳየው ቆላሲያስ ላይ አንድ ነገር ይናገራል ያነብላችኋለሁ ቆላሲያስ ላይ 3 ላይ ኖ ቆላሲያስ ላይ ምራፍ 1 ቁጥር 22 ላይ በፊት ኦኬ የነበራችሁበትን ክፉ ስራ በማድረግ ሁላችንም በአሳባችን ጠላቶች ነበርን ይላል ወደ ጌታ سنመጣ ወደሱ ጣላት ምን በአሳባችን ጣላቶች ነበር እዛ እንት ላይ ማርቆስ ላይ ኖ ቆላሲያስ ምራፍ 1 ላይ ቁጥር 1 ላይ የተላያችሁበትን ክፉ ስራ በማድረግ በአሳባችሁ ጣላት ነበርን አሁን በአሳባችን ጣላት ነበርን እዛ ቆላሲያስ 3 ላይ አሁን በአሳባችን ጣላት ነበር ክፉ ስራ በማድረግ ይወላችሁ አሁን ጣላት ይሁን ነው ምንድነው በአሳባችን አሁን ወደዚህ ወደ እግዚአብሔር ሐሳብ ስትመጣ ለዚህ ነው ለእናንተ ማሰቦን ሐሳብን ያውቃለሁ ፍጻሜ ያለው ሰላም እንጂ ክፉ አይደለም ማለት አሁን ወደዚህ ወደ ኢየሱስ ነው سنላችሁ እኮ ወደሱ ሐሳብ አሁን የእግዚአብሔር ሐሳብ ምን ነበር ምን መስላችኋል ክርስቶስ ነው እንደውም እኮ የእግዚአብሔር ቃል ሲነግረን በመጨረሻ ቀን ጌታ ክርስቶስ ዓለምን ሁሉ ይጠቃልላል ይላል አሁን የእግዚአብሔር ሐሳብ ምንድነው ለእናንተ ማሰቦን ሐሳብ እኔ ያውቃለሁ ፍጻሜ ያለው ሰላም እንጂ ክፉ አይደለም ማለት እግዚአብሔር የሚያስበው ወደዚህ ሐሳብ ጋር መምጣታል ምን አለ በክፉ ነገር በማድረግ አስጣላቶች ነበር በሐሳባችን ጣላት ነበር አሁን ንስሐ ማለት ምንድነው ቼንጅ ዩ ማይንድ አምሮ መቀየር አለበት
አምሮን ካለወጥክ መቀየር አትችልም አልኳችሁ ዛሬ በቤተ ክርስቲያን ውስጥ ያለው ችግር ኢቨን መለወጥ አትችልም ኮንፈረንስ አለ ጌታ ይመስገን ትነቃቃለ ተጠላለ ጎበዝና ግን አምሮን ማትለውጥ ከሆነ ኢያሱን አልኩ ጸልይ ቆላለሁ በቀንም በሌሊት አስብናል ይሄ ቃል ካፋ ይለኛል ምን ያስላል ኢያሱ 31 ነገስታት ስንት ነው ዛሬ ችግር በህይወትሽ ላይ ያለው አሁን ያንን ችግር ቢያስብ ኢያሱ ሰክሰስ ይሆና ችግር ቢያስብ ችግር የለም ብላል ምንም ማን ፕሮሚስ አልገባለ በዚህ ባለም ስካለ ድረስ መከራ አለባችሁ ብሏል ነገሮች አሉ በስራ ኤሪያ በተለያየ ቦታ ነገሮች አሉ በፋን በልጅ ስታሳድጉ በትዳር ኤሪያ በጤና ኤሪያ ኤቭሪቲንግ ይመጣ ግን ዋት ዩ ቲንክ ነው ምንድነው የምታስቡት አልኩ እኮ ኢያሱ ቢያስብ ኑሮ ስሙን ባልተጻፈ መጽሐፍ ቅዱስ ባልነገረ ለምሳሌ ተጻፈልን የሚለው አሁን እኔና እናንተ በሐሳብ ጸላቶች ነበርን አሁን ወደ ኢየሱስ ስትመጡ ኢየሱስ ጌታ ነው አሁን ግዴታ አሁን ኢየሱስ ነን እንደውም የእግዚአብሔር ቃል ሲነግረን ሕያዋን ሙታን ብንሆን ለክርስቶስ ነው ለራሳችን መኖር አንችልም ለኢየሱስ ነው የምንኖረው ለራሳችን መኖር የለም ኢየሱስ ጌታ ነው ስለዚህ ምንድነው አሁን እኔና እናንተ አሁን ኢየሱስ ነን ኢየሱስ የክርስቶስ ነን አሁን ግዴታ ወደ ኢየሱስ ለራሳችን መኖር ባችሁ እንጂ ኢየሱስ ጌታ ነው ስለዚህ ማቆም አለብን አሁን እኔና እናንተ ወደ ኢየሱስ ስንመጣ ይቀርታ ኢየሱስ ነው ሕያዋን ሙታን ብንሆን ለክርስቶስ ነው ለራሳችሁ አይደላችሁ ወደ ኢየሱስ ከመጣችሁ አሁን ኢየሱስ ነኝ እኔ ማሰብ ያለብኝ ማን ነው እሱን ነው ማሰብ አልኳችሁ ቀደም ባሩ ወንዱ ሴቷን ያስባል ሴቷም ወንዱን ታስባል አቃ ማታ መተኛት የለም አንዳንዴ ቆጭ ብለ ስታስብ ምናምን አልኩኮ ትችላለ ማሰብ አሁን ጳውሎስ አድርጓል ይሄንን ማድረግ አለብን ህግ አይደለም ይሄ ማድረግ የምትችሉ ነገር ነው አልኩ ሰዎች ክፋት አስቡ አይደለ እንደሚያደርጉት ዛሬ ማስበው እኮ አልኩኮ ያስባችሁ ነው የምታደርጉት አንድ ነገር የምታደርጉት አስባችሁ አእምሯችሁ ያስባል እግዚአብሔር የሰጠን ይሄ አእምሮ ወገኖች በቃ በጣም የሚያስገርም አእምሮ ነው ያለ አእምሯችሁ ላይ አሁን ማሰብ ያለብህ ኦሬዲ ስራ አልቋል ኦሬዲ ተፈውሰሃል የእግዚአብሔር ቃል ገና ትፈወሳለህ ሳይሆን ተፈውሳችኋል በመገረፉ ቁስል ተፈወስክ ነው ገና ትፈወሳለህ አይደለም ኦሬዲ ዩ አር ሂል ይህን ስላላየን ነው እንጂ አልኩ ለምሳሌ እዛ ሉቃስ ምዕራፍ 15 ላይ በቤት ውስጥ ያለ ሰው እያገለገለ ህግ እየጠበቀ አይኑ ተይዟል ሁለት ነገር ሚስ አርጓል አንደኛ አባቱ ከሱ ጋር እንዳለ ሁለተኛ ደግሞ የሱ የሆነ ሁሉ የሱ እንደሆነ ንሳ መግባት ያለበት እንደው እሱ ነው አንደንደ ያገለገልን ማናይ ከሆነ ግትዛስ ጠብቀን ማናይ ከሆነ ከባን ነው ግን ኦነትን ማሰብ ቀደም ነገርኳችሁ ዮሐንስ ምዕራፍ 14 ላይ ቁጥር 6 ላይ እኔ መንገድም ኦነትም ህይወትም እኔ ነኝ አለ ጌታ እኔ ኡነት ነኛል ማን ነው ኡነት ኢየሱስ በቃ እሱን ነው ማሰብ ያለብስ እንደውም የእግዚአብሔር ቃል ሲነግረን ሳታዩ ተወዱታላችሁ ይላል ስትሄዱ ምታዩት ኢየሱስን ነው ሌላ ማንንም አታዩ ኢየሱስን ነው ምታዩ እሱ ነው አላቋጭ በመድርም በሰማም ስልጣን የተሰጠው ኢየሱስን ካየ እሱ በቃ አንደኛ እንዳትረሱ አሁን እሱን ማሰበው ምንድነው እሱ የሰራው ስራ ደሞ በመስቀል ላይ የጨረሰው ስራ የእግዚአብሔር ቃል ሲነግረን አሁን መንግስቱ በእኔ ውስጥ ነው ማሰብ ያለብኝ ያንን ጽድቅ ሰላም በመንፈስ ቅዱስ የሆነ ሰላም ይላል አሁን እንደገና ደሞ ፍጹም እንደሆንክ በሱ እንደ ተቀደስ ቅዱስ ህዝብ እንደሆንክ እውነት እሱ ነው ሌላ ምንም ነገር የለም ሌላ ፋክት ነው ብያቸዋለሁ የሚመጣ ነገር ፋክት ነው የዶክተር ሪፖርት ፋክት ነው ማንኛም ክራይሲስ በህይወታችሁ ላይ መጣ ሌላ ልንገራችሁ ቴምፖራሪ ነው የሚቀየር ነገር ነው የማይቀየር ነገር የለም ለዚህ ነው እኮ ማታ ለቅሶ ጧት ደስታ ይለወጣል ይቀየራል ኢየሱስ ጌታ ነው የማይቀየር ነገር የለም የሚመጡ ነገሮች ቴምፖራሪ ናቸው ሰይጣን የሚያመጣቸው ነገሮች ቴምፖራሪ ነው ግን ምን አለ መሰለ ያንን ማሰብ የለብህም
እውነትን ማሰብ ጻድቅ እንደሆንሽ ማሰብ አም ራይቸስ አሁን በክርስቶስ አዲስ ፍጥረት ነኝ ራይቸስ ነኝ ጻድቅ ነኝ እኔ ይሄንን ማሰብ ማሰብ ራይቸስ እንደሆን ጻድቅ እንደሆንኩን ማሰብ አለብን ሌላ ወገናት ሌላ አታስብ አም ራይቸስ ሚስ እንኳን ብታረግ ማሰብ ያለብን መውደቅን አይደለም መውደቅሽን አይደለም ሚስ ያረከውን አይደለም የሰራውን ድካም አይደለም ማሰብ ያለብን አሁን ለምሳሌ ኮምኔን እንኳን ስትወስዱ ስጋውና ደም ምን ያሳባችሁ ድካም ያሳባችሁ ነው ተወስዱት ነው ሪመምበር ይሄን ስትወስዱ ስጋውና ደም ወሰዳችሁ ነው ታስባላችሁ ነው ያለው ማን እሱ ያሳብኩ ነው ወሰድ ያለብን ሌላ ድካም ወይ በሽታ ወይ ያጠፋው ወይ ድካምሽን ያሳስ ወሰድ ያለብሽ ኮምኔን ራስ አው ማስ ሚስ እንኳን ስታረግ ማሰብ ያለብን ምንድነው ራይቸስ ጻድቅ ነው ጻድቅ ሰባት ጊዜ ወርቃል ሰባት ይነሳ አሜን በይልኝ ዛሬ ማሰብ ያለብህ ድካም ነው አላስብም ሰይጣን በቃ ከከፈታችሁ ለዚህ ነው ለዳብሎስ እድል ፈንታ አትስጡ የሚለው አጅሬ እንደማያገሳ አንበሳ የዞረ ይውጣችኋል የሚውጣችሁ በሐሳብ ነው የሚውጣችሁ ሰይጣን ሐሳብ በመስጠት ነው የሚውጣችሁ ሌላ በምንም አይደለም ግን አንተ ማሰብ ያለብህ ታመሽ እንኳን ታመሽ ቃሉ ምን ይላል ቃሉን ነው ማሰብ አላስም ትራሽ ነገር never ሰውንም ያለኝን አይደለም ሰዎች ሌላ ሊያወሩባችሁ ይችላሉ እንደውም ሊያስጥሏችሁ ለዚህ እኮ ነው ዛብሶ ማርቆስ 4 ላይ በጭንጫ ላይ ተዘራው ቃል ይላል ተቀብሏል እኮ ግን በመጣበት መከራ ስር ስላልሰደደ ቃል ይላል መከራ ይመጣል በቤተሰብ ሊመጣ ይችላል በጓደኛ ባጠገብ ላለ ሰው ይመጣ ይችላል ግን ማሰብ ያለብህ ምንድነው አንተ እውነትን እውነት ምንድነው ይሄ ቃል ይሄ ምንድነው እንደ ተፈወስኩ እንደ ተባረኩ እግዚአብሔር ፎርኤቨር ደሞ እንደወደደኝ ከቶ ደሞ እንደማይተወኝ አሜን በል ዛሬ ማሰብ ያለብኝ ይሄ ይተወኛል አይደለም አንዳንዴ የዘመሩ አሸገሩን እንጂ ቆንጆ የዘመሩና አትተወኝ ይላል እንደገና መንፈስን አትሰደብኝ ምን አይነት እንትን ነው መንፈስ ቅዱሳው ለዘላለም በእናንተ ውስጥ አለ ያ ባ ዳዊት ነው የጸለየው ዳዊትማ ዳግም ተወልዷል እንዴ መንፈስ ቅዱስ በውስጡ አለ እንዴ እየመጣ ይሄድ ነበር ዳዊት ይጸልይ አንተ ግን በአዲስ ኪዳን እንድመጸልይ የለብህም በጣም አይቻቸዋል እኮ አጋንንትም እያወጡ ይጠቀማቸው መንፈስን አትሰደብን ይላሉ እንደዛ ብሎ ነገር የለም ዮሐንስ ምዕራፍ 14 ላይ ዓለም ሊቀበለው የማይችል የእውነት መንፈስ አለ እናንተ ታውቁ ለዘላለም እኮ ነው እንደዛ ላይ በእናንተ ውስጥ አለ ሲል ዶንሃ ማሰብ ያለብህ እሱን ኔቨር ትራሽ ማሰብ ኔቨር ሰው የለኝም ማሰብ በእኔ ውስጥ ያለው በዓለም ውስጥ ካለው ይበልጣ እንደገና ፍጹም እንደሆንክ በክርስቶስ አሳያቸዋለሁ አንድ ቃል አነብላቸዋለሁ ጌታ ባቀረበው ስጋ ለዘላለም እንደተቀደሽ ዘዕብራውያን ምዕራፍ 10 ላይ ፍጹም እንዳደረገን አም ፐርፌክት በማን በርሱ ነኝ እኔ ፐርፌክት ያንን ነው ማሰብ አም ፐርፌክት አልኳቸው ገሩምና ድንቅ አለኮ አሁን ይህን ማሰብ ስትጀምሩ ለመንፈስ ቅዱስ ራሱ ትመቻላችሁ ጸጋ ራሱ ፍሎ ማድረግ ይጀምራል በሕይወታችሁ ላይ ከእግዚአብሔር ጋር ተስማማችሁ ለዚህ ነው ከሁለት ሰዎች ሳይስማሙ አይደለም ላሞጽና እንዴት አብሮ ይደረ ከእግዚአብሔር ጋር የምትስማሙት ክፉ ያሰብክ አትስማማም ችግር ያሰብክ አትስማማም ግን ይሄን እውነት ማሰብ አለብሽ እውነት በቃ እግዚአብሔር ከቶ እንደማይጥል አካዳችሁ ገንዘብ አለመውደድ ይላል ዘዕብራውያን ምዕራፍ 13 ላይ እሱ ከቶ አልተውም ብሏል ሰው ምን ያደርገኛል ጌታ ይረዳኛል ከቶ እንደማይተው ሰው ጥሎ ሊሄድ ይችላል ባል ጥሎሽ ሊሄድ ይችላል ሚስት ጥላ ልትገን ይሄ ነገስታ እኔ ልጮ ነው ይሄ ነገስታት ንጉስ ግን ጥሎሽ አይደለም አሜን በይ ከቶ ማሰብ ያለብሽ እሱ ጥሎሽ የማይሄድ ጌታ ምን ይመስላል አባቱ ነው የሚያስበው እናንተ ትሄዳላችሁ አባቴ ግን ከኔ ጋር ይላችኋል ጌታ ያስባል ሞታለው እነሳለው ይነግራቸዋል እዛ እነሳለው በሶስተኛው ቀን እነሳለው ይላቸዋል ኔቨር ትራሽ ማሰብ
ነበር ችግር ማሰብ ነበር ያገር ያላችሁበት አገር ኢኮኖሚ ማሰብ ነበር እድሜሽን ማሰብ ረጅምንም እድሜ አጠግባለሁ ማዳንንም አሳያለሁ ብሏል እግዚአብሔር ማሰብ ያለብኝ ይሄ እውነት እውነት ካሰብኩኝ እስማማለሁ ከእግዚአብሔር ጋር አሁን በቃ ማስቡት አልኳችሁ የምታስቡትን ነው የምትሆኑት በቃ ትቀይ ማድረግ እንኳን መለወጥ የምትችሉት የምታስቡት ስትቀይሩ ነው እንጂ በልሳን ስለጸለያችሁ ምን መስላችኋል የቆሮንቶስ ቤተክርስቲያን በልሳን የሚጸልዩ አይደለም አልኩኮ አንድ ሰው አደገኮ አጋንንት ስለወጣ አደክ ማለት አይደለም ጌታ ስለተን አደክ ማድረግ አለብህ ይሄ የግል ጉዳይ ነው ሊያ ያመኑትም ይከተላቸዋል ያኮ ስላልገባን ነው እንጂ እኛ ለከሌ ይያለን አስቀመጥን እንጂ ሁሉ ወንድ የለ ሴት የለ አጋንንት ያወጣል ያመነ ነው የሚለው እዛ ላይ ቃሉ ግን እኛ ወሰን ነው አብሶ አበሻ ወሰን ግን ለመለወጥ ለእግዚአብሔር ትመቻላችሁ እውነትን ማሰብ በቀረውስ ወንድሞች ሆይ እውነትን አስቧል አሁን እኔ ምን አስባለሁ መንግስቱ በኔ ውስጥ እንዳለ እግዚአብሔር ከቶ እንደማይተወኝ ምንም ማልኩኮ ነገሮች ቢመጡ ምን መስላል እነሚድራቅ እነሚሳት እሳቱ እየነደደ ንጉሶ ላቆምኮ ምስል አንሰግድም ያድነናል ያድነናል ይላል ላቆምኮ ምስል አንሰግድም በቃ ያስባል እነ ዳንኤል ምን መስላል አልኩኮ ኢያሱ አልኩኮ የወሰነ ሰው ነው እኔና ቤቴ እግዚአብሔርን እናመልካለናል እግዚአብሔር አሁን እኔ ከፍ ከፍ አደርጋለሁ አለው እግዚአብሔር ኔቨር ችግር ማሰብ ለምን መሰለ ኦሬዲ ጌታ ከፍሎልሃል ኢየሱስ በመስቀል ላይ ያልጨረሰው ሥራ የለም እንደው አንዳንዴ ሥራ ያልነው ነው እንጂ አብሶ የእምነት ጽድቅ ካልገባን እዛ ሮሜ ምዕራፍ 10 ላይ እንዲህ ይላል በልብ አትበል ይላል ወደ ሰማይ ማን ይወጣል አትበል ያለ በልብ ወደ ጥልቁ ማን ይወርዳል አትበል ቃሉ ባፍን በልብ ሆኖ ቀርቧል ይላል ያ የእምነት ጽድቃውን ይናገራል ለምን ሙሴ አትገባም ተባለ ተናገር ተብሎ አይደለ እዛ ዘልቁ ምዕራፍ 20 ላይ ህዝቡ ያየ ለእንትኑ ተናገር ለአለቱ ተናገር አለ እኮ እግዚአብሔር አንደበታችሁ ያዘ ፓወር የመፍጠር ኃይል አለው አንደበታችሁ የመፍጠር ኃይል አለው you have to speak አሁንም ያምሩ ምታፈርሱት በመናገር ነው ያምሩ ምሽግ ምታፈርሱት ኖ ማስቦኔ ቃብር ቃሉ ራሱ ስትናገርኩ አምሯችሁን ምርኮ ያረጋችሁ ነው ለዚህ ነው ለክርስቶስ እንማርካለን እሱ ደምረናል ከፍ ያለው የሰውን ሐሳብ ከፍ ያለው በእግዚአብሔር ዕቀት ላይ ምንነሳውን እንማርካለናል ከፍ ያለው ነገር ምትማርኩት እየተናገራችሁ ምትባረኩ አምሬ ለክርስቶስ ማርካል ወለ እስቲ እንደ ክርስቶስ አስባለሁ እንደ ክርስቶስ እናገራለሁ እስቲ ተናጋፋችሁ ከፍ ተናገሩ ክርስቶስን ነው መመሰለው እኔ ተወደድኩ የተባረኩ ያሮን በትር አሜን በይትዱ እኔ ያሮን በትር ነኝ እኔን ያገባ የታደለ ጮክ ይያርስ ዘ ባልሽ እየሰማ እኔን ያገባ የታደለ ነው ይያርስ ተናገሪ ጉራኝ አንዳንዴ ጴንጤ ጉረኛ መሆን አለበት የጴንጤ ጉረኛ ማለት ለምን መሰለ ግሩምና ድንቅ አድርጎ እግዚአብሔር ፈጥሮሻል ደሞ መልካም ነው ሁሉ መልካም እንደሆነ የእግዚአብሔር እጅግ እኮ ነው የሚለው እጅግ ባለመን ማለት መልካም እንደሆነ አየላ ሰው ግን አልገባም እየተባላ እየተጣላ በቃ የምታልኩኮ እስራኤሎች አልኩኮ ሙሴ ላካቸው 12 ሰላዮች 10ሩ እንዳንበጣ የሚያስቡት ኢያሱና ካሌብ ግን የመጣው ነገር እንደንጃራ ዛሬ የመጣ ነገር በፊትሽ እንደንጃራ ተሆናለች ያለች ዳዊት ምን ይመስላል ቶሎ ያደገውኮ የሚያስቡን እውነትን ያስባል ወክ ተቀብቷል አልቆሽ አንድ ሰው ወደ ጌታ ሲመጣ ተቀብቷል ቀባቱ በውስጣቸው አለ ዶን አፍቶ ዘቀባይ ቀባይ ምላሽ በጸለይ ንቀባው ምናምን ያንደደሱ አይገባኝ ወረዲ ዩ አር አንኖንቲ
ቅባቷን በእናንተ ውስጥ አለ። ማሰብ ያለብኝ ያንን ነው። ከክርስቶስ ጋር ቁጭ እንዳልኩ ማሰብ ያለብኝ ሲሞት እንደሞትኩ ሲነሳ እንደተነሳ አሁን በኔ ላይ ተሰራ መሳራው ሁሉ እንደማይከናወን እኔ ተባረኩ እንደሆንኩኝ አሜን በለኝ ማሰብ ያለብኝ ብለስ እንደሆን never ማሰብ ደሃ ደሃ ነው ክርስቶስ ደሃ ሆኖ ነው ያፍታም ነኝ እነት እሱ ነው እሱን እኮ እግዚአብሔር ደሃ አደረገው ነው ያፍታም ነኝ ደው ያደረገው ነው በሽኔ ጤነኛ ነው አጣተኛ ሆነ ነው እግዚአብሔር ጽድቅ ለሆን ማሰብ ያለብኝ ያንን ነው አልኩ ድካምን ማሰብ never ያለፍሽን ፓስ ያለፍከው ነገር አታስብ ለዚህ ነው የዋላውንም የፊቱንም አታስተውሉ የፊታችሁን አታስተውሉ ምን እግዚአብሔር ቃል ማሰብ የለብም ያለፍከው የተጎዳው ነገር የቆሰልከው ነገር አልኩ ባለፈው ነገር ያለው ምናልባት በዲቮርስ በመና ማሰብ የለብም ያንን ወደፊት ከአልኩ እኮ ለምንድን ነው እርምትናል ሳሙኤል ሲያለቅስ በቃ ያለቅስ ነበር እስከ መቼ ታለቅሳለህ አለው ለናቁት ነገር አንዳንዴ እግዚአብሔር ለናቀው ነገር ስታለቅሱ እናንተ ናችሁታል ለናቀው ነገር ኔቨር ወደፊት ማሰብ ያለፈው የተጎዳሹ ነገር ምናብ ሰው የጎዳ ነገር ጥሎ የሄደ ሰምቲንግ ብቻ በውታችሁ ላይ ያለፈ ነገር እውነት አይደለም የቆሰላችሁት ነገር ስታገለግሉ ፓስተሮች ምናልባት መጎዳት አለ መገፋት አለ ግን ማሰብ ያለብን ኔቨር በሽታን ማሰብ ኔቨር የተጎዳሹን ማሰብ ኔቨር ያጣሁን ማሰብ ኔቨር የሌለውን ማሰብ ኖ አለኝ ይበዛል ጳውሎስ እስር ቤት ሆኖ አለኝ ይበዛልኝ አለ አምላኬን ደባለ ጠግነቱ መጠን የሚያስፈልገኝ በክብር ይሞላል አሜን በይ ሃሌሉያ ኢየሱስ ያድናል አምላኬን ደባለ ጠግነቱ መጠን የሚያስፈልገኝ ይሞላል የምን የለኝን ማሰብ ምን ይመስላል እዛ አምስት እንጀራ ሁለት አሳ ስጡ አላላቸውም እዛ ዮሐንስ 6 ላይ ሊፈትናቸው ከየት ያምጡ ስጡ አላቸው ማለት ሊፈትናቸው ኢየሱስን ይዘ ወገኔ ማጣት የለም ይወል ከኢየሱስ ጋር ሆነሽ ባንክራፕ ሳያረግሽም ኢየሱስ ዲቮርስ አያረግህም ኦ ሻዳባ ዲጋሳ አሜን በል ዲቮርስ ይመር ምናልባት ባል ዲቮርስ ሊያረግሽ ይችላል ኢየሱስ ግን ዲቮርስ አያረግሽም አሜን በልኝ ባክ ዛሬ ይሄ መቼም ያዘልላል ኢየሱስ ዲቮርስ አያረጋቸው ምናልባት ሚስት ዲቮርስ ታረጋለች አ ደሞ አለ ምንድነው ይባል ይሄ ነፃነት ነው ይባል ምናምን እንደዛ ብሎ ነገር የለም ኢየሱስ ግን ዲቮርስ አያረግሽም ከቶ እኮ ነው ከቶ ወደኔ የመጡትን ወደው ጫላውታቸው እኔ ልዘል ነው ከቶ የማይተው ጌታ ነው ያለሽ በቃ ፎርኤቨር ይቅር እንዳለሽ ማሰብ ያለብ ፊውቸር ፓስቴንስ ይቅር ተብለሃል ፊውቸር ፓስቴንስ ይቅር ተብለሻል ይቅር በቃ ታልበት አልኩ አንድ ጊዜ መስክሬላቸዋል አንድ ዶክተር ሲመስክር ብዙ አለ የኔ በሽተኞች የሚፈወሱት አለ እግዚአብሔር ምን ያህል ይቅር እንዳላቸው ያወቁ ናቸዋል ዛሬ ብዙ በቤት ውስጥ ሆኖ አንዳንዴ ይጸልያል ተባርኮ ምናምን አብሶ እዛ አባታችን ነው የሚለው መጽሐፍ በደላችንን ይቅር ተባርኮ አልኩም እንደገና በደላችንን ይቅር በለን ይሉታል እግዚአብሔር እንዴት ያንን ነገር ነው እሱ ከቶ አያስብም የሚፈወሱት አለ በቃ የገባቸው ይቅር እንደተባሉ የቀድሞንም ኃጢአት መንጻቱን ረስቷል ይላልኩ አብሶ ስለ ጽድቅ ካላደግ ራይቸስ የሚለው ካልገባችሁ እሱን ማሰብ ራይቸስ እንደሆነ ማሰብ እውነት እሱ ነው ጻድቅ ነኝ እኔ 100% አልኩኮ በመጽሐፍ ቅዱስ ውስጥ ሶስት ሰው ነው 100% ጻድቅ ልንገራችሁ እሱ ልንገራችሁ አንደኛ አዳም ከመደቁ በፊት ሁለተኛ ኢየሱስ ሶስተኛ እኔ አንቺ 100% ጻድቅ ነሽ you are 100% ጻድቅ 100% ይሄ ደግሞ ሰማይ ያረጋግጠልን ነው forever ነው የጸደቅሽው forever never miss እንኳን ብታረግ እንዳትጥልን ጽልብስ የካባ
ሰይጣን ያስጠልሃል ወደ ህግ ስለሚከታችሁ ሰይጣን ወደ ህግ ስለሚከታችሁ ወደ ራስ ሲፈርቱ ሲከታህ አሁን የዳነው በጸጋ ነው ጸጋው ነው በእምነት ያዳነ በስራ አይደለም ማንንም እንዳይመከለ ትምከት ውስጥ ገባላ ኢንሰርቼ ነው ዳንኩት ኢንሰርቼ ነው ተፈወስኩት ሰጥቼ ነው ተፈወስኩት እግዚአብሔር ፈወሰኝ ደሙ እንዲጾሜ ነው ማሳ ጾሜ ነው ጌታ የሚጠቀምብኝ ምናምን ተሳስተሃል አይደለም እንደዛ ብሎ ነገር የለም ጸጋ ለዛ ጸጋው በስራ ከሆነ ጸጋ አይደለም ይላል ሮሜ ምዕራፍ 15 ቁጥር 6 ላይ ጸጋ ስራ ከገባ ጸጋ አይደለም ምንም ነገር ከገባ ስራ ጸጋ አይደለም ምናልባት እሷ ኢስማኤል ነው አልኩ ዛሬ ስንት ብዙ ኢስማኤል አለ ብዙ በቃ አንዳንድ ሰዎች ተባረኩ ምናምን ኢስማኤል ይስሐቅ ቢሆን ይሻላል ኢስማኤል ተባርኩ አለ አልኩ አጋር ስትገባ ኢስማኤል መጣ አሁንም አጋር ካልወጣች ኢስማኤል አለ እነና እናንተ የጫውቷ ልጅ ነን የሱፐር ናቹራል ልጅ የሳራ ልጆች ናቸው ያጋር ልጆች አይደለም አልኩ እስራኤሎች እንዳገቡ ያዘቻቸው እሷ ናት ህጉስ ገቡና እንዴት አድርገው አልኩ ኢያሱን ህጉን ነው አሰላሰል ያለው ህግን ማሰላሰል የለበትም አሁን ማሰላሰል አለበት ጸጋ ምክንያቱም ኢየሱስ ይዞ የመጣው ጸጋ ነው እነት ነው እነትና ጸጋ ነው ይዞ የመጣው አሁን ክርስቶስ ይዞ የመጣው እነት ነው ማሰብ ያለብሽ እሱን ነበር ማሰብ ድነት ነው ነው ሰዎች ያውራልኩ እኮ ሰው ከሰው ባለፈው ነገራችሁ ከሰው ኦፕኒንግ ካልወጣችሁ ጌታ ማገልገላችሁ አልኩ ያቺ ደም ሲፈሳት የነበረችው ሴት ጥሳ ወጣች ህግ እኮ ነው ታሰችው አይ ዶንት ኬር ዋት ዘ ፒፕል ሴይ አይ ዶንት ኬር ዋት ዘ ዴቪል ሴይ አይ ዶንት ኬር ዋት ዘ ፒፕል ሴይ ምን አይመጣል ሰው ካንቺ ሶፕ ስቴጅ አብሮ ሶፕ አይደለም መጥቶ ቤት ክራይ ከፍለልሽም አልኩ የዮብ ጓደኞች አብረው 7 ቀን ጾሙ ማናናናሉ ከዛ ተነሱበት አጽናኝ ሰነፍ አጽናኝ አለች ሰዎች መልካም አርጋውላችሁ መልካም አይናገሩ ግን አንተ አትጠብቅ ሰው ያለሽን አደለሽ አሁን ይሄ ቃሉ ናችሁ ያላችሁ ናችሁ ቃሉ አለሽ ያለሽን አለሽ ከዚህ ከማይጠፋ ዘር ዳግም ተወልጃለሁ በወርቅም አልጠፋም ባመነታም ተስፋ አልቆርጥም ማሰብ ያለብኛል አልኳችሁ ቅድም ኮሚኔን እኮ ስትወስዱ ችግራችሁን እያሰሙ ሰደ የለብም ኮሚኔን ኤቭሪዴይ ወሰድ ትችላላችሁ እንደ ቤተክርስቲያን ስራ ታደርጋለች እዚህ ሀገራም በሳምንት ይወሰድ በየኔ ቤቴ ወስዳሉ ለቁጭ ሰይጣን ማበሳጨው እንደው በነዛ ነው ታውለዋለሁ ከነካኝ ወንቀልፍ ከከለከለኛ እንዳንቀን ታው ከተነሳው ሲዲ አለ ትመረጥለዋለሁ ቃል ይዛለዋለሁ ወደሞ ሰይጣን አታክ አረጋ ሰይጣን በስጋይ ምናምን ኮሚኒታው ወስዳለዋል ቁጭ ብዬ ወስዳለሁ ኮሚኔ ይሄ ስርዓት ነገር ከስርዓት መውጣት አለባችሁ ይሄ በስርዓት እኮ ያመልኩኝ ልባቸው ከኔ ርቋላል ስርዓት አንደ ቸርቹ ስርዓት አለ አንደን ከስርዓት መውጣት አለባችሁ ህግ ነው ስርዓትን ያመጣው አሁን የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የምትመሩት ቁጭ ብላችሁ ቤታችሁ ባልና ሚስት መውሰዳል ልጆቻችሁ ሲቆም ወሰዱ ኮሚኒቲ ተፈብሉ ነው ያለ ጌታ ይሄንን ያልበላ የዘላለም ጋር አይኖርም ከኔ አትተባበሩ ማለት ነው ሱን ስትወስዱ ማሰብ ያለባችሁ እውነትን በቃ እንደ ተፈወሰ ነገራችሁ እንደ ተለቀቀ ኮሚኒቲ ስትወስዱ እውነትን ማሰብ አለባችሁ ይሄን ስትወስዱ ያልተከፈተ ያልተለቀቀ ነገር ይለቀቃል ስትወስዱ ገና እኮ ይሰራል ሰው ኦሬዲ ተሰርቶላችሁ ተፈውሳችኋል ገና ኢየሱስ የሚሰራው ስራ ሳይሆን ተሰርቷል አልቋችሁ እኮ ስራ አልቋል አልኳችሁ እኮ ማሰብ ያለብኝ ያለቀ ስራ እውነትን ማሰብ ያለብኝ ኔቨር ትራሽ አላስብም never bank ውስጥ ያለውን ማሰብ never i don't care what the bank say ነፋስ የለም ዝናብ የለም የጉርጓር ሸለቆ ውሃ ይሞላል እግዚአብሔር ወገኔ እኔ ሲያስገርመኝ ነው ማው ጌታ በታምር ነው የሚያሉ ፓስተር ተስፋ አፍታም ነው በጣም ሶርሴ ማን ነው እግዚአብሔር ነው ሶርሴ ማን ነው እግዚአብሔር ሶርሴ ማን ነው እግዚአብሔር ነው አሜን በሊዛ እግዚአብሔር ነው ለኔ ሶርስ ኔቨር ማሰብ
አልኳችሁ ኮሚኔል ላይ መውሰድ ትችላላችሁ ተከፍሎልሻል ቁጭ ብለ ምናምን ቴክ ውሰዱን ያለው ጌታ ሀ ለዘላ ወይን ይወሰደ ለዘላለም ይኖራል እኔ ከሱ ጋር ተባበራለሁ ኢየሱስ ጌታ ነው ጌታ በጣም ገረማቸው ዮሐንስ 6 ላይ ቆፈረጠቱ ብዙዎች ስጋዬን ያልበላ ደሜን ያልጠጣ ሲላቸው ፓ ፈረጠቱ ጎድ መጣ ሲሉ በቃ አንበቅ የሚያስቡት እኮ የሃይማኖት ሰዎች የሚያስቡት ሐሳብ አልኳችሁ ዛሬ በቤተ ክርስቲያን ውስጥ ብዙ የሃይማኖት ሰዎች አሉ ሰውን ዳሄድ የሚያደርጉ ወንጌል እንዳሄድ የሚያደርጉ ሃይማኖተኛ እሱ ራሱ አንድ የሰይጣን መሳሪያ ነው ሃይማኖተኛ ትልቅ የሰይጣን ባንዴጅ ኔቨር እኔ ሃይማኖተኛ ነው ነፃ ወኝ በነፃነት ልኖር ክርስቶስ ነፃ አውጥቶኛል ዳግም በባርነት ቀንበር አልያዝም ምንድነው ባሪያ የሚያደርገው ህጉስ ከገባ ባሪያ ትሆናለህ ምክንያቱም ህግ የራስ ይፈርት ነው አንተ አድርገህ ነው እግዚአብሔር የሚያደርግልህ እሱ ህግ ማንደነ አሁን ግን ጌታ ወረዲ አርጎልሻል አሁን በአዲስ ኪዳን መቀበል ነው እምነታችሁ የተሰጣችሁ ልትቀበሉበት ነው እንጂ ምሰሩበት አይደለም እግዚአብሔር ሙቭ አታርጉትም እንጂ በእምነታችሁ ሙቭ እናርገው በእግዚአብሔር አታረግም ጸጋውን ሁሉ የሚያድን እግዚአብሔር ጸጋ ተገለጠ ለሌለ ቲቶ ምዕራፍ 2 ላይ እግዚአብሔር ረዲኮ ሙቭ አርጓል ይሄ እምነት ምንድነው በእምነት ወደዚህ ወደ ቆምንበት ጸጋ እንገባለን አሁን እምነት አክሰስ የምታረጉበት ነው ዳለቀው ስራ እንጂ ገና እግዚአብሔር እንዲሰራ የምታረጉበት አይደለም እናንተን ሙቭ ያደርጋል እንጂ እግዚአብሔር ሙቭ አድርጓል እንጂ ዓለምን ወደደ አይደለም ይለው ቃሉ ቲቶ ምዕራፍ 2 11 ላይ ቆሞ ደግሞ ሰውን ሁሉ የሚያድን እግዚአብሔር ጸጋ ተገለጠ ይላል ግን ወደዚህ ጸጋ አልመጡም ዛሬም ነው ዛሬ በፌስቡክ ውስጥ እየሰማችሁ በሲዲ ውስጥ በሬዲዮ ውስጥ ነግራችኋል በዌብሳይት ውስጥ ፓስተር ተስፋዬ አለማየሁ ዩቲዩብ ውስጥ ግቡ ወደዚህ ጸጋ ነው መዳን ያለው በጸጋ ነው በስራ አይደለም በስራ መዳን የለም ምን መስላችኋል እዛ ሉቃስ 23 ላይ ሁለቱ አረመኔዎች ምን ሰርተዋል እዛ መስቀል ላይ አይደል አንዱ ዳና አንዱ ጠፋ በስራ መዳን በእምነት ነው መዝደቅ ያለው አሁን ይሄ እምነታችሁ ብትቀበሉበት ነው ሌላ ምታርፉበት ነው በእምነት ወደ ረፍቱ እንገባለን ዕብራውያን 4 14 4 ላይ እኛ ሲያመንን ወደዚህ ረፍቱ እንገባለን ይላል አሁን የተሰጣችሁ እንደም የእምነትን መጠን ሰጠና አይደለም ነው ሮሜ ምዕራፍ 12 ላይ ቁጥር 3 ላይ እንደ ባለ አምሮ እንድናስብ እንጂ ማሰብ ከሚገባን አልፈ በትቢት እንዳናስብ ይላል በትቢት ማሰብ የለብም የኔ እምነት ይበልጣል ምናምን እኔ በእምነት ካደኩኝ ሌሎችን ልረዳ ላሳደግ ነው ሌሎች ደካ ልረዳ ነው እንጂ በትቢት ማሰብ የለብኝም ወገኔ ትቢት ራሱ የሚመጣው አሳብ ላይ ትቢትን አስብ አላለ አልኩ ሰይጣን የወደቀው በትቢቱ ነው ዛሬ ስንት ትቢተኛ አለ ትቢተኛ ማሰብ ትቢተኛ በቃ ትቢት ምናብ ተሞላ ልክ በቃ ራሱ ወይ ጾሞ ያመጣው መጻጋውን ያመጣ መስል እንደዛ ብሎ ነገር የለም አሳያችኋለሁ በኋላ ጽምትነት የሚለውን አታያላችሁ ግን ማሰብ ያለብኝ እኔ ወላቹ አንደኛ እንቅልፍ ምነሳል ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ የመከራ ጃራ የምትበሉ ይላል የመከራ ጃራ እየበላ ያለው ለምን ገለ የምታስበው ሐሳብ የምታስበው ሐሳብ ካልተለወጠ እንቅልፍ ሽራሽ ትክክል አይደለም የምታስበው ካለወሽ መተኛ ተጭ ጭንቀትን ያሰብ ፍራትን ያሰብ ለሞት ነው ይያልክ ያሰብ ማን ያለ ዶክተር ነው ያለ ከሰው ምስክርነት ይልቅ የእግዚአብሔር ምስክርነት ይበልጣል ሰው ነው ያወራብህ አይ ዶንት ኬር ዋት ዘ ፒፕል ሴ አልኮ ሰው ይቀብራል በያል ለሰው አትንገሩ ብያቸዋለሁ አንዳንድ ሰው ይቀብሯቸዋል ቶሎ እንድት መቃብሩ ለመግባት ከፈለጋችሁ ቶሎ ነገሩ ቶሎ ይቀብራል ሰው አንተ የምነት ሰው ካልሆነ ለዚህ ነው ሁለት ሰዎች ተስማምተው ያለው ጌታ ሚስማማ በእምነት ካልሆነ አትንገሪ አለዛ ይቀብሩሃል ቶሎ መቀበር ከፈለክ ተናገር ምን አስጨነቀኝ ታዳኔ ምን አስጨነቀኝ
ከልብ ልንገራችሁ ዛሬ አልኩ እኮ ዛሬ ቸርቹስ ብትኖር ምን ያልተስማምታል በአንድ ልብ ይላል ዛሁረ ምራፍ 2 ላይ የእግዚአብሔር መንፈስ ባል መጣ ግን አንተ ቶሎ እንዲቀብርሽ ከፈለክሽ ቶሎ ተናገረኝ ወለሽን ያፍቱ ምን አይነት ሰው ነው ያ ሰው የምነት ሰው ነው እንዴት ነው እሱ እ እንዴት ነው እሱ በእምነት እንዴት ነው እንደ ኢያሱና እንደ ካሌብ ነው ካሌብ እንገባለን ሲል ኢያሱ እንገባለን ይላል ኢያሱና ካሌብ ተስማምተዋል እንዲያነሱ ያስፈልጋል ጓደኛ እንኳን ስትይዝ እንዲያነሱ ያስፈልጋል እንጂ ዳውን የሚያደርግ ምናምን ኖ ኖ ኖ ተሳስተሃል ክፉ ባልንጀርነት ጸባኑ ሊያበላሻል አይሁዶች ምን ይላሉ መሰለሽ እኔ ማን ነኝ ስትሏቸው እስቲ ጓደኛ ንገረኝ ይላል አሁን አንተ ለማወቅ ጓደኛ መንገር አለ ጓደኛ ስትነግራቸው አንተ ራስህ ነህ ይሏል በቃ ሰው የሚውለውና የሚመስለው የእምነት ሰው ጋር ካላችሁ የእምነት ሰው ትሆናላችሁ ይሄ እንደ ዝም ብሎ የሚያወራ ምናምን ካለ ዛ በቃ ይሁን መምረጥ አለብህ የእምነት ሰው ስለዚህ ማሰብ ያለብኝ እኔ እውነትን በቀራውስ ወድሞች ሆይ እውነትን አስቡ ጳውሎስ ሲናገር ትልቅ ነገር እኮ ነገረን እውነትን አስቡ ከዛ ምን አለ መሰለ በጣም እኮ የሚያስገርም ነገር አንደኛ ምን አለ መሰላችሁ እዛ ላይ ሲናገር እዛ ከኔ አንደኛ ከኔ የተማራችሁትን የተቀበላችሁትን ያያችሁትን አድርጉ የሰላም አምላክ ከናንተ ጋር ነው እኔ አሁን የሰላም አምላክ ከኔ ጋር እንደሆነ እውነትን ማሰባለሁ እንዴ እውነት ዩነስ ሳላስ ምን አይነት ሰላም ነው የማገኘው አልኩ ዛሬ ሰላም የጠፋው በአለም ላይ ማስሙት አልኩ በነገስታት ያለው ችግር የሚያስቡት ሐሳብ ነው አልኩ ጎ ዳዊት ራሱ ሚሳረግ አንድ ቀን ሐሳቡ ተቀልዶ ምታስቡት ሐሳብ ይብር ራሱ የእግዚአብሔር ቃል ክርስቶስ ለእግዚአብሔር አብ ክብር እንዲሁ እንደተቀባበል መቀባበል አትችሉ ምታስቡት ሐሳብ ነው ሐሳባችሁ ካልተ ይሄ እውነትን ምታስብ ካለ እውነት ምንድነው እንዳትረሱ እውነት ምንድነው ይሄ ቃል እውነት ምንድነው ነግራችኋለሁ አጫምርላችኋለሁ እውነት እውነት ምንድነው እዚህ ላይ እውነት ምንድነው የክብር ተስፋ የሆነው ክርስቶስ በእኔ ውስጥ ነው ቆላሲያስ 1:7 ላይ ነገር እውነት ነው በቃ አሁን እኔ ውስጥ ነው ያለው በቃ ማሰብ አለበት እሱ እኔ ውስጥ ያለው ማሰብ እኔ ውስጥ ያለው በአለም ውስጥ ካለው ልክ ይበልጣል ማሰብ ያለበት እሱ ነው እንጂ በአለም ያለ በአለም ካላችሁ ጌታ እኮ አለ በአለም ብንኖር በአለም አይደለም እንናናል ካለም አውጣቸው ቢይ አለምን ጠብ ከክፉ ጠብቃችሁ ጸልልን ዮሐንስ 17 ለጌታ በአለም ብንኖር በአለም አይደለም እንናናንተ እሱ በቃ ቅድም ነገር ቆላሲያስ 3 ላይ እንደው ከዛ ላምብ ብላችሁ ቆላሲያስ 3 ላይ ቆላሲያስ 3 ላይ ወሰዳችሁ ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን እሹ እንጂ በላይ ያለውን አስቡ እንጂ በምድር ያለውን አይደለም እንግዲህ ከክርስቶስ ጋር ከተነሳ አሁን ከክርስቶስ ጋር ተነስቻለሁ ሲሞት ሞቻለሁ ሲነሳ ተነስቻለሁ እንግዲህ በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር አይደለም ቀጥሎም ጋር ሞታቸዋል ይላል ቆላሲያስ 3 ላይ ማሰብ ያለብን ምንድነው እውነት እውነት ምንድነው በላይ ያለው ነው ማሰብ በምድር ያለው አልኩ ዛሬ ስንት ሰው ምድርን የሚያስብ ምድር ላይ በቃ ምድር ላይ ትቀራለህ በቃ ምድር ላይ ያለው ስታስብ ሞተሃላ አሁን ማሰብ ያለብን በላይ ያለው እውነት ምንድነው በላይ ያለቀው ስራ በላይ ያለቀ ኢየሱስ የጨረሰው ስራ ኢየሱስ ያድናል ምን አለ እንግዲህ ከክርስቶስ ጋር ከተነሳችሁ በእግዚአብሔር በክርስቶስ ባል በላይ ያለውን አስቧል ሞታችኋል ይላል ህይወታችሁ ተሰውሯል ይላል እኔ ምንድነው ማስበው እውነት ነው ማስበው ኔቨር ከልቤ ልንገራችሁ ኔቨር አልኩኮ እዚህ ዓለም ላይ ስካለ ድረስ የዚህ ዓለም ገዢ ዮሐንስ 14:31 ላይ ይመጣላል በኔ ላይ አንዳች የለውም ማለት ሰይጣን ነው አሁን ይሄን ዓለም ያለው ሰይጣን ከዚህ ዓለም ውጣ ማለት አችልም ሰይጣን ነው አትችልም ጌታን ራሱ መጥቶ በሐሳብ ነው የምንትን ያለ ሶስት ፈተና ያቀረበለት እሱ ግን እውነትን ያስብ ነበር እንዲህ ተብሎ ተጽፏል ይላል
የእግዚአብሔር ልጅ ከሆንክ እንዲጠራጠር እኮ ነው። የእግዚአብሔር ልጅ ከሆንክ እያለ ሲጠመቅ የምወደው ልጅ ነው ብሏል እኮ የእግዚአብሔር መንፈስ። አሁን የእግዚአብሔር ልጅ ከሆንሽ ለምን ይደርስብሻል ይህ ሀዘን? ለምን ደረሰብህ? ተሳስተህ ነበር። ሀዘንንም ማሰብ የለብህ። እውነት አይደለም እሱ ነበር። ጌታ ትዝ ይላል አባቴ ተከተለ አባቴን ቀብሬ ልምጣ ሲል ሙታንን ሙታን ተከተለኝ አንተ ነበር። ነበር መጎዳት አለ፣ እናለቅሳለን፣ እናዝናለን። ይህን ድናድ አናደርግም፣ ግን ማስ ምታስበው ነገር ይገላ ቶሎ መነሳት አለብን። አልኩ እኮ ቅድም አሁን እንትና ሳሜ ሲያለቅስ ለሳውል እኮ ነው የሚያለቅስ። እስከ መቼ ድረስ ታለቅስለታለህ? ለናቁት ናቀው፣ ሳውልን ናቀው እግዚአብሔር። አንዳንድ እግዚአብሔር የናቃቸው ነገሮችን ማሰብ የለብን እኔና አንቺ። ኦልሬዲ ንቆታል። አሁን በክርስቶስ ያልተናቀ ነገር የለም። አሜን በል። ዛሬ ድህነት ተንቋል፣ በሽታ ተንቋል፣ ማንኛውም ነገር በቃ ተንቋል። ማሰብ የለብን። ማሰብ ያለብሽ እውነት ግሩምና ድንቅ እንደሆንሽ፣ መልካም እንደሆንሽ፣ ሀብታም እንደሆንሽ፣ እግዚአብሔር የባረከ ሰራዊት እንደሆንክ፣ ቅዱስ ሕዝብ እንደሆንክ፣ አዲስ ፍጥረት እንደሆንክ፣ በቃ እጆቼ ሁሉ የተባረኩ የምነካ ሁሉ የተባረክ ሰማይና ምድር ለፈጠረ ለእግዚአብሔር እናንተ የተባረካችሁ ናችሁ ይላል መዝሙር 15 ቁጥር 15 ላይ። እኔ የተባረኩ እንደሆንኩ ነው ማሰቡ። እኔ በረከት የትም ቦታ ብሄድ በረከት እንደሆን መፍትሄ እንደማመጣ የትም ቦታ ስሄድ መወደድ አለኝ፣ ፌቨር አለኝ። አያ ፌቨር ማሰብ ያለብኝ ያንን ይጠሉኛል ብዬ ማሰብ የለብኝ። ኦ ይጠላኛል ካልሽ እየጠላሽ ነው። ሰው ከበቃል ተጠመርክ በቃል ትያዛል። ምሳሌ 6:2 ላይ አትበይ ያንን። ለምን ኤርምያስን አትበላለው እግዚአብሔር? እሷ ትጠላኛለች። አሁን የምታስቢው እሷ ሁሌ እንደጠላሽ ነው። አልኳን በምድራችን ላይ ሆነ ስንቶቻቸው አሁን እዛ ለምሳሌ በኤርትራ ላይ ስንት በኤርትራ መንግስት ላይ ተናገራቸው። አሁን እንዲህ ሲሆን ስንት አላፈራቸው? ስንት ነገር ትናገሩና ታፍራላቸው። ዘም ማለት ነው። ክፉ ካን ምንም ነገር መውጣት የለም። እኔና እናንተ ለበላይ ላሉ መጸለይ ነው እንጂ ክፉ ተናገሩ አላለም። አጋጠማችሁም አንዳንዴ በሰው ላይ ክፉ ክፉ አልኳችሁ? ሰዎች አልኩ የሚናገሩት በቃ ችግሩን አንዳንዴ ለምሰሙ ተጠንቀቁ ያለው እንትን ነው። አንዳንዱ የሚያወራው ችግር ነው የሚያወራው ችግር። በቃ ኤግዛጁሬትድ፣ ሰይጣን ደግሞ ኤግዛጁሬትድ ያደርጋል። ይሄ ደግሞ ፌስቡክ መጥቷል። ኔትወርክ ስንት አለ። በቃ ዛሬ ተመለሱ። ዛሬ በፌስቡክ ስም እየተጣላ ያለ ተደባደክ፣ በዘር እየተጣላ ያለ ዳጋ አንተ ከማይጠፋ ዘር እንደተወለድ ካላወቅ በሚጠፋ ዘር እየተጣላል ጥሎት የምትሄደው ዘር ማለት ነው። ቃሉ ሲነግረን ከማይጠፋ ዘር ዳግም ተወልጃለሁ ከእግዚአብሔር ቃል ነው። ማሰብ ያለብኝ እውነት ነው። ማሰብ ያለብኝ ኔቨር ትራሽ ማሰብ። ምድሪቷን እንድትቆረቁዝ ነው የምታደርጓት። የእግዚአብሔር ቃል ታበድራላ እንጂ ትበደራላ። ታበዳ አበዳሪ ነው የሚያደርግ እግዚአብሔር ጋር ስትሆን። አመለካከት መቀየር አለበት። አሁን እየሆነ ላለው ነገር መስማማት እግዚአብሔር ሰጥቶናል። ሰው የእግዚአብሔር ሰው ነው የመጣላቸው በምድራችን ላይ። እግዚአብሔርን የሚያውቅ ሰው ነው የመጣው። መስማማት አለብን። ጸልያችሁ አይደለ መጣ አይደለ? መስማማት አለብን። ንግግራችሁ መቀየር አለብን። አመለካከታችሁ መቀየር አለብን። አልኩ ለኢትዮጵያና ለኤርትራ ችግሩ አእምሮ፣ ይሄ ስቱፒድ ማይንድ፣ ስቱፒድ ማይንድ። ልባቸው ፕሬሰስ ነው፣ አእምሯቸው ግን ስቱፒድ ነው። ቼንጅ አእምሮ። አሁን እኔና እናንተ የእሱ አይደንቲቲ ነው ያለን፣ የክርስቶስ የኢየሱስ አይደንቲቲ ነው ያለኝ። ሰይጣን ያስጥላል። ወደ አልኩ ሰይጣን ወደ ራስ ይፈርቱ ሲከታል አልኩ ወደ ህግ ውስጥ ይመልሰ። አንድ ሰው ወደቀ የሚባለው ህግ ውስጥ ከገባ ወድቋል። ለዚህ ነው ከክርስቶስ የእግዚአብሔር አሳካው እንት ገላትያ 5 ላይ
በግ ስራ ልትጸርቁ የምትፈልጉ ከክርስቶስ ጸጋ ተለይታችሁ ወደቃችሁ። ወደቅሽ በቃ። አንድ ሰው ወደቀ የሚባለው ህግ ውስጥ ከገባ ወድቀሃል። አልኩ እኮ አዳም የወደቀው ያችን ህግ ሲተላለፍ ነው። አይደንቲቲያቸውን አጡ። ከዛ በኋላ ተደበቁ ይላል፣ ፈሩ ይላል። ይፈራ ነበር አዳም፣ መፍራት ያውቃል አዳም። ፓናዶል ብትሉት አዳም ምንድን ነው ፓናዶል ይላል። አስፕሪን ብትሉት ዋትስ አስፕሪን ይላል፣ አያውቅም አስፕሪን። ለዚህ ነው በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ። በአንዱ መታዘዝ አቤት አምራቸስ። አሁን እኔ በሱ መታዘዝ ነኝ። አሁን ማሰብ ያለብኝ በሱ ነው እንጂ በእኔ አይደለም። በእርሱ የሚለውን ነገር ማሰብ አለባቸው። በእርሱ እውነት ምንድን ነው? በእርሱ ነኝ። እኔ አሁን በእርሱ ቁስል ተፈውሻለሁ። በእርሱ ስራ ወደ አብ በአንድ መንፈስ እገባለሁ። እንደውም እዛ ኤፌሶ ምዕራፍ 1:4 ላይ ዓለም ሳይፈጠር ይላል ቅዱስና ነውር የሌለኝ አድርጎ በፍቅር ብቻ እንደውም በክርስቶስ ተመርጫለሁ። ቅዱስ በቃ ነውር እንደሌለኝ ማሰብ አለብኝ። አም ፐርፌክት በክርስቶስ። አሁን እኔ በእርሱ ነኛ። አሁን አዲስ ኪዳን የሚነግረን በእርሱ እኔ ይሄ ሁሉ ስነግራችሁ በእኔ አይደለም ያልኳቸው አይደል? በእርሱ ነኛ፣ በጸጋው ነኝ ነው። በጸጋው የሆንኩ አይደለም የሚለው ጳውሎስ፣ በእኔ ያለው ጸጋ እንጂ እኔ አይደለም ደከምኳል። የሚያሳየው ጸጋን ነው ጳውሎስ እዛ አንዴ ቆንትን ላይ ቆሮንቶስ 15:10 ላይ በጸጋው የሆንኩ ይላል። መጀመሪያ እኔና እናንተውን በጸጋው ነው የሆን። በእኔ ያለው ጸጋ እንጂ እኔ አይደለም ይላል። ያሳየው ማኖ ጳውሎስ ብዙ ስራ አልፏል፣ ብዙ አልፏል። እዛ ሁለት ቆሮንቶስ 11 ብታነቡማ በስማም ያለፋቸው ጳውሎስ በስማም። ግን እሱ የኋላውን እየረሳ የፊቱን እያዘ ወደፊት ሄዳል። ስንት በውጭም በውስጥም ብዙ አሳዶች ነበሩ፣ አሰተኛ ወንድሞች የሚላቸው ሰዎች ነበሩ። ጳውሎስን ያሸግሩ ሊጎትቱት አልጓችሁ ይጎትቷቸዋል። አንዳንድ ጊዜ ወደፊት እንዳትሄዱ። አሁን ክርስትና ምንድን ነው? ወደፊት አሜን በይልኝ ዛሬ። አሁን ለምሳሌ መኪናችሁን መኪና የምትነዱ አላችሁ አይደል? አሁን የኋላ ማርሽ ስታስገቡ መኪናችሁ ወደ ነው ወደኋላ ነው አይደል? ኖ ኖ ኖ፣ ወደፊት ማስገባት ያለብሽ ወደፊት ነው የሚሄደው። በፊት ገበታን አዘጋጃለሁ አይደል ያለው መዝሙር 23 ላይ። አሁን ገበታሽ ያለው ምንድን ነው? ወደፊት ነው። በፊትህ ነው ያለው ገበታሽ ያለው። ስለዚህ ወገኖቼ ወደፊት ነው መሄድ ያለብህ። ወደፊት የዋለን እየረሳው። ስለዚህ እውነትን ማሰብ እውነትን። ቀጥሎ ምን አለ? ጭምትነት ያለበትን ይላል። መጀመሪያ እውነት የሆነውን ነገር ይላል። ቀጥሎ ጭምት ያለበትን ነገር። ጭምት እንግዲህ ጭምት ይገባቸዋል። ጭምት ምንድን ነው? ጭምት ማለት ነው አይ ቲንክ ጭምት ከትሩት ጋር ይያዛል። ለመሰላቸው ጭምትነት የምታስቡት ከእናንተ የሆነ ነገር የለም። በቃ የእናንተ ነገር መውጣት አለበት። ከኔ የሆነ ምን አለ ጌታ፣ ሁሉ በርሱ ነው የሆነው። አሜን በል። ሁሉ በርሱ ነው። በቃ ጭምትነት። ያዕቆብ ለምሳሌ ጭምት ነው። ግን እሱ እውነትን ከእውነት መውጣት አልፈልግም። እውነትን መስበጋለ። እውነት ምንድነው? ተፈውሰሃል። እውነት ምንድነው? ተባርከሃል። እውነት ምንድነው? በዘላለም ፍቅር ተወደሃል። ቆይ አንድ ቃል ላንብብላችሁ፣ በጣም ይረዳችኋል። ሁላችሁም ሂዱና ላሳያችሁ። አንድ ቃል አነባለሁ፣ መጽሐፍ ቅዱስ ላንብብላችሁ። በንትን ላይ አንብብ ወይንን በንትን እዛ አንትን ላይ ዕብራውያን ምዕራፍ 10 ላይ አቲን ከቁጥር 9 ጀምሮ በደንብ አንብብላችሁ፣ በደንብ አይላችሁ። እነሆ አምላኬ ሆይ ፍቃድን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ይሽራል። እንዳትረሱ ሁለተኛውን ሊያቆም ፊት የነበረው ምንድነው? ህግ ነው። ሁለተኛውን ሊያቆም ፊተኛውን ይሽራል። ቀጥሎ ተመልከቱ። ሊያቆም ሁለተኛውን ይሽራል። ይህም ፍቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የተቀደስከው መቼ ነው? ሁለተኛ ትቀደሳለህ? ይኸውልህ ወደ ካራክተራችሁ እንዳታዩ ካራክተራችሁን አይደለም እያወራለሁት፣ ክርስቶስ የሰራውን ስራ ነው። ለዚህ ነው ቶማስ ምን አለው? ሳይ የሚያምኑ ብፁዓን ናቸው። ዩአርፍ አንድ የክርስቶስ እንትን ላይ ዕብራውያን ምዕራፍ ላይ 10 ላይ ቁጥር 9 በደንብ ምዕራፍ 10:9 በደንብ አንበዋል።
በዚህም አለ ፍቃድ ኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሊቀ ካህናት ሁሉ እለት እለት እያገለገሉ ኃጢአትን ሊያስወግድ ከቶ የማይችሉትን ያቀርቡ ነበርና ከቶ ተመልከቱ፣ እነሱ አሁን ምን አለ ከቶ ሁሉ እለት እለት እያገለገሉ ኃጢአትን ሊያስወግድ ከቶ የማይችለውን መስዋዕትን ያቀርቡ ነበር። አሁን እዚህ ላይ ተመልከቱ፣ እርሱ ግን ይላል ተመልከቱ፣ አሁን ምን እርሱ ግን ምን አለ እያቀረቡ ይቆማሉ። እርሱ ግን ብዙ ጊዜ ያቀርባል። አሁን ኢየሱስ ግን ይላል እርሱ ግን ስለ ኃጢአት አንድን መስዋዕት በማቅረብ አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድ መስዋዕት ኢየሱስ ይወላችሁ ሊቀ ካህናት እለት እለት ያውም ኃጢአት ያነጻቡ የሚያቀርቡት እሱ ግን አንድን መስዋዕት በማቅረብ አቅርቦ በእግዚአብሔር ቀኝ ተቀመጠ። አሜን አትሉም? ደስ አይላችሁ? በቃ ይሄ እውነት ይሄ ነው። ሌላ ምን እውነት? ሌላ ምን አለ? አንድ ጊዜ አቀርቦልሻል። ሌላ ምን ይቀርመ? ሌላ መስዋዕት የምታቀርበው ነገር ክርስቶስ የሚያቀር አልኩ እኮ። ሊቀ ካህናት እለት እለት ያቀርመ ነው። ቀጥሎ በእግዚአብሔር ቀኝ ተቀመጠ ይላል። ከዛ ምን አለ መሰላችሁ? ለዘላለም አቅርቦ እኮ ነው። አንድን መስዋዕት ለዘላለም ፎሬቨር ፎሬቨር ነው ያቀረበልሽ። ፎሬቨር ነው እግዚአብሔር የሰራው ስራ፣ ክርስቶስ መጥቶ የሰራው ስራ ፎሬቨር ነው። ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ለዘላለም በእግዚአብሔር ቀኝ ጠላቶቹ የእግሩ መረገጫ እስኪደረስ ድረስ ይጠብቃል። ከዛ ምን አለ መሰለህ? አንድ ጊዜ ደግሞ ቀጥሎ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። አንድ ጊዜ በማቅረብ የዘላለም ከዛ ምን አለ የዘላለም ፍጹማን ከዛ ምን አለ መሰላችሁ? ከዛ መንፈስ ቅዱስ ደግሞ ስለዚህ ይነግረናል። ከዛ ወራት በኋላ ከነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልባቸው አኖራለሁ። ከተናገረ በኋላ ኃጢአታቸውን አመጻቸው ደግሜ አላስብም። አሜን በል። በቃ እውነት ምንድን ነው? እግዚአብሔርን ኃጢአቴን ደግሞ አያስብም። እውነት ምንድን ነው? ኃጢአትሽን አያስብም እግዚአብሔር። አንተ ታስባለህ እንጂ እግዚአብሔር አያስብም። ቆይ በምን አቅሙ እግዚአብሔር ያስብ? የቀረበው ክርስቶስ ያቀረበው ኢየሱስ እኮ አሮን አይደለም። አሮን መሰላችሁ? አሮን እለት እለት ያውም ኃጢአትን ከቶ ሊያነጻ የሚያቀር አልኩ። እለት እለት የሚቀር ነገር የለም። አሁን ንስሐ ማለት አእምሮ ቼንጅ ማይንድ መቀየር ነው። ቼንጅ ዩ ማይንድ ማለት ነው። ንስሐ አእምሮሽ መቀየር ነው። በቃ አእምሮሽ መለወጥ፣ አእምሯችሁ ካለወጣችሁ እዛው አልኳቸው። አሁን እስራኤሎች እኮ የሚያስቡት የት ነው? ወጥተዋል እኮ። ግን ያስቡ የነበረው ምንድን ነው? ግብፅን፣ የግብፅ ቁርጥ በቃ በሀሳባቸው ራሳቸው ከእግዚአብሔር ተስማሙ፣ ከእግዚአብሔር ጋር መሄድ አልቻሉ። አሁን እሱ ግን ዋንስ ለዘላለም አቅርቦ ቁጭ አልላል። ጠላቶቹ የእግሩ መረገጫ እስኪደር ያ ይልላል። በማቅረብ አንድ ቀደሰን፣ ፍጹም አድርጎሻል። አንዱም ያፍቱ ማሰብ ያለብህ ይህን እውነት ነው። በቃ ኃጢአቴን አያስብም እግዚአብሔር። ሌላ ፍርዱን ቁጣውን ሁሉ በእርሱ ላይ እንዳኖረ ማሰብ አለን። አሁን የእግዚአብሔር ቁጣ በአንተ ላይ የለም። አንዳንድ ሰዎች የሚሰብኩ አሉ፣ ሃይማኖት ሰዎች የሚያስፈራሩ የእግዚአብሔር ቁጣ ሊመጣ ተሳስተሃል። ስቶፕ አቁም። እንደዛ ኦ የእግዚአብሔር ቁጣ በአሜሪካ ኦ ተሳስተሃል። አንተ ልጁ ያቀረበውን አላወቅም። ልጁ አሮን መሰለ እንደ ኢየሱስ። የእግዚአብሔር ቁጣ ሲመጣ እነሱ ይሮጡ ነበር፣ ደም ያቀርቡ ነበር። አሁን ይሄ ግን አንድ ያቀርቦላ። አንተ የእግዚአብሔር ቁጣ በአንተ ላይ ከመጣ እግዚአብሔር ልጁን ይቅር ማለት አለበት። አሁን በአዲስ ኪዳን ቁጣውን በልጁ ላይ ነው ያኖረው። ኦ አሜሪካ ምናምን በቃ እንዲህ በቃ እነዚህ ሆሞሴክስ ተሳስተሃል። የእግዚአብሔር ቁጣ በልጁ ላይ ነው። ቁጣ ወረዲ ጌታ ወሰደለን። ኤቭሪቲንግ በልጁ ላይ አኖረላ። ስጋውን በማቅረብ አንድ ጊዜ ተቀደስናል። ኦ የእግዚአብሔር ቁጣ ምናምን አለዛ። ህግ ማይንድ ነው ያለው። ህግ ማይንድ ካለ አልኩ እኮ ህጉ ሲገቡ እኮ ነው የእግዚአብሔር ቁጣ የበዛው። ህጉስ ካለ ማይንድ እስቲል የእግዚአብሔር ቁጣ አለ። በአእምሮ ላይ አእምሮ ላይ ነው ይሄ አእምሮ። እንደ እግዚአብሔር ሰው ነግራቸዋለሁ።
አሁን የእግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 7 ላይ ጸጋውን በጥበብና በአእምሮ አበዛልናል። አሁን የክርስቶስ አእምሮ መሆን አለባችሁ። ለምን እዛ ሉቃስ 7 ላይ ጌታ ተደነቀ? ያ መቶ አለቃ ሐዛብ እኮ ነው። የሙሴ ሕግ አላገኘውም። እንዲያነት እምነት አላየውም ማለት ጸጋ አእምሮ መሆን አለባችሁ። አሁን እሱ አንዴ በማቅረብ ቀድሶዋል፣ ፍጹም አድርጎሻል። ይሄ እውነት ነው። ማሰብ ያለብህ ኃጢአትሽን እንደማያስብ እግዚአብሔር እውነትን አስቧል። በቀረውስ እውነትን አሁን ይሄንን ማሰብ ስትጀምሩ ሰላም አለ። ይሄን ግን ማሰብ ካልጀመር ግን ሰላም የለም። ለዚህ ነው የሚያውቃችሁ ይቆረጣል እግዚአብሔር ቃል። የሚያውቃችሁ ይቆረጣል። ኢየሱስ ወገኔ ስራ ጨርሶልሃል። ኃጢአት ሆነ እኮ ኃጢአት ሰርቷል። ኢየሱስ ኃጢአተኛ ሆነ ሰርቷል ኃጢአት። ቆይ ታሞ ያውቃል? ኢየሱስ ታሟል፣ ግን በሽተኛ ሆነ። ቆይ አጥቷል? ኢየሱስ ደሃ ነበር። ኢየሱስ ነበረ፣ ግን ደሃ ሆነ። ክርስቶስ ያልተሰማው የት ነው? መስቀል ላይ ሆኖ በመስቀል ላይ የኔና አባቶ ለምን ተውከኛል? አሁን እኔና እናንተ ደግሞ ጸሎታችን እሱ አይደለም የኔና የእናንተ ጸሎት መቀየር፣ አባት ሆይ አባት ሆይ ለምን ባረከኝ ማለት አለብን። ወገኔ በክርስቶስ ይቅር ተብለሃል፣ በክርስቶስ ተወዷል። ዓለም ግን ያልገባው ይሄ ነው። አሁንም እንዲገባችሁ ወደ ኢየሱስ ነው፣ ወደ እሱ ነውና በልባችን ላይ ብርሃን ይብራ ያለ ኢየሱስ ነው። ወደ እሱ ስትመጡ እሱን ስትቀበሉት አሜን ስትሉት ሲገባ ውስጣችሁ አሁን እዛ ያላችሁ እያላችሁ ግባ በሉት ጌታ እና ግባ በሉት። ይሄ እውነት ይግባ ውስጣችሁ። እኔ የዓለም ብርሃን የሚከተለኝ ሁሉ የህይወት ብርሃን ልታል። ስትከተል የህይወት ብርሃን ልታል። አሁን እውነት ምንድን ነው? ለዘላለም ፍጹም አድርጎኛል። ቅድም ሳነብላችሁ አንብቡት። ሰው ሌላ ዋንስ ለዘላለም ይቅር ብሎኛል። አሁን ይህን አክሴፕት ስታረግ ስታምን ትቀይራል። ትክክል ስታምን ትክክል መኖር ትጀምራል። አልኩ እኮ ብዙ ትክክል ሳናምን ቀርተን ብዙ ኢትዮጵያኖች፣ ኤርትራኖች ስፔሻሊ ብዙ ትክክል ሳናምን ቀርተን። ትክክል ካመን ትክክል ትኖራል፣ ትቀየራል። አለዛ ግን አትቀየርም። እግዚአብሔር ይቀጣሃል፣ እግዚአብሔር ይቀስፋል ምትል ከሆነ ተሳስተሃል። ተመለስ፣ ተመለሺ። እንደዛ አለዘ ተሳስተሃል። ይሄ የጸጋውን ኃይል አላወቅም። ይዞ የመጣው ኢየሱስ በለጠ። አሁን የዳንከው በጸጋ ነው ያለው። አሁን ቃሉ እኮ ሲነግረን እንዲሁ ዓለምን ወደደ ነው የሚለው። በሱ ያላመነ ተፈርዶበታል። ወደ ተፈርዶ አልጠበቀኝ። ካላመንክ በሱ ተፈርዶበታል። ግን የሀፍቱ ብል ይዛት እድል አለ። አንድ ጊዜ አንዱ አንድ እግዚአብሔር ሰው ሲመሰክር በአውሮፕላን ላይ ነበርናል። ሄጄ መሰከርኩለት አለ። ስለ እግዚአብሔር ስለመሰክርለት ያንተን እግዚአብሔር አላቅም አለኛል። አታቅም አልኩና ያልኩና ይልኩና ቁጭ አልኩ አለ እዛ አውሮፕላን ውስጥ። አሁን አውሮፕላኑ ጉዞ ጀመራል። አውሮፕላኑ ጉዞ ሲጀምር አውሮፕላኑ መንቀሳቀስ ጀመር። ጋጋጋጋ ሲል ያ ሰውዬ እኮ ጋድ ጋድ ማለት ጀመረ አለ። ያንተን እግዚአብሔር አላውቅም። የት ትሄዳለህ ከእግዚአብሔር? የት ታመልጫለሽ? የት ማምለ የት ታመልጣለህ? ቆይ የት ትሄዳለህ ከሱ? ወደ ሰማይ ወደ ሲኦል ቢሆን አንተ በዛለህ አለ። አሜን በል። እግዚአብሔር ኤቭሪዌር፣ እግዚአብሔር ኦምኒፖቴንት ነው፣ በሁሉ ስፍራ አለ። ሰይጣን ግን ውስን ነው። አንዳንድ ሰዎች ሰይጣን ሁሉ ስፍራ ያለን ይመስላቸው። ሰይጣን አንድ ሶስተኛውን ይዞ ነው የወደቀው። እሱን ደግሞ ትረግጭ ዘንድ ስልጣን ተሰጠሽ። እውነት እሱ ነው። እባብና ጊንጡ ልትረግጥ ስልጣን ተሰጥተዋል። ሌላ እውነት ምንድን ነው የማስበው? ያመኑትም እጃቸውን በድዊ ላይ ይጭናሉ። እውነት ያ ነው። እጄ ይጭንልናል። ሴት የለ ወንድ የለ አጋንንት ያወጣል። ሪላይዝ አድርጌ ግን አልኩ እኮ አንድ ቀጭን ፖሊስ ትልቁን መኪና የሚያቆመው በጡንቻ አይደለም፣ ተረድቶ ነው፣ ስልጣኑ። አሁንም በኢየሱስ ስም መረዳት ውስጣችሁ ይግባ። መረዳት ውስጥ ከገባ ትሄደች ቤትሽ ውስጥ በቃ ምንም አትፈልግ፣ ምንም አይነት ኮንፈረንስ አትፈልግም። እዛው ቤት ውስጥ ልጅሽ ላይ የጫሽ ታባረል ሲያጋልጥ።
እውነት ምንድን ነው? እግዚአብሔር ፎሬቨር ወደደኝ፣ እግዚአብሔር ፎሬቨር ይቅር አለኝ፣ ፎሬቨር አጸደቀኝ፣ እግዚአብሔር በቃ ይጠብቀኛል፣ ክፉ ወደ እኔ አያቀርብም አልኩ እኮ። ይሄ ማይንድ ነው አልኩ። ወደ ኢየሱስ ስትመጣ ለኢየሱስ የኢየሱስ ማይንድ ይሆናል። ይሄ አእምሯችሁ ጸጋ ማይንድ ከሌለ ይቅር ማለት ራሱ ይከብዳችኋል። የመጣው ነገር ኤግዛጀሬት ታደርጋላችሁ። እዛ ሁለተኛ ነገሥት እዚያ ያላችሁ 6:17 ላይ ግያዝ የተባለ ሲጮ ጠፋን እያለ ሲጮ ምናምን እልፍ እኮ ነው፣ እጅግ እኮ ነው የመጣው ኤልሳን ፍለጋ። ኤልሳ ምን አለ? ቆይ በረባሶን አድርጌ አብሬ ልሩጥ አላለ። ከእኛ ጋር ያሉት ከእነሱ ጋር ይበልጣል። ያኔ በብሉይ ኪዳን ከእኛ ጋራ ነው ያሉት። አሁን ግን በአዲስ ኪዳን ከእኛ ጋራ ሳይሆን በእኔ ውስጥ ያለው አበበኝ ዛሬ በእኔ ውስጥ ነው። አዲስ ኪዳን በአንቺ ውስጥ ነው። በብሉይ ኪዳን በእነሱ ውስጥ የለም፣ እግዚአብሔር አይኖርም እንጂ። ዳግም አልተወለዱማ፣ ኢየሱስ መቶ ዋጋ አልከፈለም። አሁን አዲስ ኪዳን ግን በውስጥሽ ነው ያለው። የክብር ተስፋ ነው ኢየሱስ ውስጥሽ አለ። ውስጥሽ አክኖሌጅ ማድረግ አለ፣ አድሚት ማድረግ አለባችሁ ውስጣችሁ እንዳለ። እዛ ፊሊሞን 1:6 ላይ በእናንተ ያለውን በጎ ነገር በማወቅ ይላል ለክርስቶስ ፍሬ እንድታፈሩ ጸልያለሁ። ዛሬ ብዙ ሰዎች አድሚት አያደርጉም በውስጣቸው እንዳለ፣ ገና ዱብ የሚል ነገር ነው የሚፈልጉት። ኢቭን ራሷ ቸርች እንኳ ስትሄዱ ለማድረግ እኮ አይደለም፣ ኦልሬዲ ዩ አር ብለስ። መሄድ አለብን። መሰብሰባችሁን አትተው ስለሚ ዊ ሃቭ ቱ ጎ ቸርች። መስጠት አለብን፣ መስጠት አለብን። ግን ማይንዳችሁን ለበረከት አይደለም የሚሄድ፣ ኦልሬዲ አም ብለስ። እኔ ኦልሬዲ አም ብለስ ቸርች ሄዶ ለመባረክ ወደ እኔ ተባሪክ ያለው እንጂ እንዴ። ግን መሰብሰባችሁን አትተው ስለሚል ይሄዳል። ሁለትም ሶስትም አለ ጌታ፣ መሰብሰባችሁ ረቶ አለ። አያችሁ፣ የአእምሮ ጉዳይ የአእምሮ ጉዳይ እንጂ የእግዚአብሔር ቁጣ በእኔ ላይ የለም። አቤቤል ይበል። ደስ አይልም? ደስ አይልም? እኔ አሁን እንዲህ ሳስተምራችሁ በላይ ለሚፈሰው ሰላም ከአእምሮ በላይ ነው። ሰላም ነን። አሁን እግዚአብሔር ቁጣውን በልጁ ላይ አደረገ። ኤቭሪቲንግ አለ። በቃ ሲጮህ እኮ ክርስቶስ አልተሰማም በመስቀል ላይ። በምድር እያለ ይሰማል ነበረ። ለምን? በመስቀል ላይ የኔና የናንተን ነገር ወሰደ። በቃ እርግማን ሆነ፣ ከሕግ እርግማን ዋጀኝ። እውነት እሱ ነው። አሁን እርግማን በእኔ ላይ የለም። ገላትያ 3:13 ላይ እኮ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለ እኔ እርግማን ሆኖ ከሕግ እርግማን ዋጀኝ። እርግማን ምንድን ነው ፓስተር? አንደኛ በሽታ እርግማን፣ ትንሽም ሆነ ትልቅ በሽታ እርግማን፣ ራስ ምታት እርግማን፣ ቁርጠት ነው እርግማን። አፍሽን ከፍተሽ መናገር አለብሽ። በሽታ ኃጢአት ራሱ እርግማን፣ ክርስቶስ ለእኔ ኃጢአት ሆነ። ድህነት ራሱ እርግማን። አሁን ተዋጅቻለሁ። ገላትያ ምዕራፍ 3:13 አብሶ እዛ ዘዳግም 28 ስታነቡ ዘዳግም ላይ ይናገራል ይህን ቃል ይላል። ከቁጥር 1-16 ቃሉን ብጠብቅ ይመጣ በረከት ይላል። ከቁጥር 15-60 ምናምን የበሽታ አይነት ይናገራል። ያንን ስታነቡ ገላትያ ምዕራፍ 3:13 ጻፉ በትልቁ እዛው ዘዳግም ይላል። ዘዳግም 28 ላይ ሂዱና ገላትያ ምዕራፍ 3:13 ጻፉ። በቃ ያኛው የለም። አሁን እኔና እናንተ እዛ ውስጥ አይደለም። ብሉይ ኪዳን ውስጥ አዲስ ኪዳን ውስጥ ነው ያለን። የአዲስ ኪዳን ልጆች ናቸው። የጸጋ ልጆች ናቸው። በጸጋ ነው የዳንሹ፣ በስራ አይደለም። እግዚአብሔር አሁን ያዳነ አሁን ጸጋ ይበቃሃል አለ። ኃይሌ በድካም ብዛት ይገለጣል። ስደክም ያኔ ኃይለኛ ነኝ። አሁን የእግዚአብሔር ጸጋ ኢምፓወር ያደርጋቸዋል፣ ያነሳሻል። ከፍረት ውስጥ እንድትወጣ ያደርጋል። ባለፈው ነገራችሁ ከፍ ያለው ስላችሁ የፈታ በመፍታት ራሱ በዛ ክብቃን ከፍ ያለ ነገር ወደፊት እንዳትሄዱ ነው እግዚአብሔር። ወገኔ ግን ትሄዳላችሁ መንግስት ሰማያት፣ ግን እዛ ስትሄዱ ወይኔ ትላላችሁ። ይሄ አንዳንድ ኮንቴስት ያልገባቸው የሃይማኖት ሰዎች የሚያስተምሩ ትምህርት አለ፣ የሚያስፈራሩ ምናምን ሰዎችን አብሶ እዛ ሁለት ቆሮንቶስ ላይ ነው ጢሞቴዎስ መጋባትን ይከለክላሉ ይላል። እንድትፋቱ የእግዚአብሔር ፍቃድ አይደለም ብያቸዋለሁ። ግን ብዙ አይነት ርዝኖች አሉ። አንተ ስለተፋታ እግዚአብሔር ይጠላሃል ማለት አይደለም። እንደዛ ብሎ ነገር የለም። ከፍ ያለ ነገር ማፍረሱ ምን ስለምደጋግም ነው። ደጋጋሚ ነኝ እኔ። ደግምግም ደጋጋም
ግን አምሮያውን እነትን ማሰብ እግዚአብሔራውን አልኳችሁ እኮ ሚስ እንኳን ብታረጉ ማሰብ ያለብ ያን ችግር አይደለም ኔቨር ኔቨር አሁን ለምሳሌ እርስ በርስ ባጣጣችሁ ብትናዘዙ ይላል ቆይ ምንድነው ምትናዘዙ ሄደ ለሷ ነው ሄደ ችግርን ብታወራ ከለ ይወልሽ እንዲያደረኩ አሁን ከዛ ያቺ ሴትዮ ደሞ ፌስቡክ ላይ ታወጣላለች ያ ምንድነው ኮንቴክስቱ ሄደ ጻድቅ እንደሆንክ ነው የምትነጋገረው እኔ አምራቸስ በቃ አምራቸስ ነኝ እንጂ ሄደ ለሷ እንዲወል እንዲሰራኩ ምናም ሰረኩ ምናም ምናም ስትላት በስንተኛው ቀን ፌስቡክ ላይ ታገኘዋለች ምን አንተ ምን ክንትነ እንዴ ልክ እንደ ካ እንደሚደረገው ምናምን ድሮ አጥፍቼ ያቃለው እና ድሮ ያን እንግዲህ ማለት ሁላችሁ ታቃላችሁ እጄ አባ እንዲያረኩ ካልጋ ላይ ወደኩ ስራቸው ሰባ ሰገድ ተባልኩበት አስተውሳለሁ ድሮ እናንተ ካረሳችሁ ትየን ሰባ ሰገድ ተብያለ ሰባ ሰገድ ያ ድሮ እንደዛ ነገር የለም እንደዛ የለም ኢየሱስ ዋን እንዲያቀርቦልሃል አሁን ሊቀ ካህን ማን ነው ኢየሱስ ነው አሁን ከፍ አልኩኩ በመድር ስታሰር በሰማይ ተሰራራ እሱን ካላሊቀ ካናል አንተ ስታሰር እሱ ያስራል ስራው እሱ ነው ኢየሱስ ስትሰብኩ ቃሉን የሚያጸናው እሱ ራሱ ነው አሁን አብርሃምኮ እየሰራ ያለው ኢየሱስ ስለዚህ የእግዚአብሔር ነገር እውነት ምንድነው God loves me forever እንት ላይ ኢሳይያ እንት ላይ ኤርምያስ 31 ቁጥር 3 ላይ ኤርምያስ 31 ቁጥር 3 በዘላለም ፍቅር ወደድኩሽ ምን ታመጫለሽ ቆይ ምን ታመጫለሽ አሁን እንደዚህ አሁን ቆይ ባል ብሎ ሸያቃል እንደዛ በዘላለም ፍቅር ወድጄሻለሁ አ ኳ ተደራረጋላችሁ አይደል ማለት በመጋጨት አለ ብያቸው ትዳሩስ ያው ቢላ ብረት ብረት እንደምስል ነው ቆንጆ ቆይ ትዳር የምትሰራበት መንገድ እኮ ለዚህ ነው አገልግሎት የሚጀምረው ከቤት ነው ይላል ትዳር ደግሞ ቤተ እግዚአብሔር አንተን ካልሰራ ለዚህ ነው እኮ መዝሙር 126 ላይ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ነው እንዳንተ ንስራ ያያላችሁ ይታገላችሁ ነው እንትዳራችሁ እሱ እንዲሰራልን ለመልቀቅ አለብ ለቀቅ ለጌታ ለቀቅ ባል ባንጅ ሚስትም ባልሽ ለቀቅ ለሱ ለቀቅ ለጌታ ሚስትም ባልም ሚስትን ለቀቅ እሱ ይሰራል እሱ ይለውጣል ግን አንተ ግን ሰራለው ካል ትጋጫለ ምክንያቱ ትጋጫላ እግዚአብሔር ከተማን ካልጠበቀ እግዚአብሔር አሁን አሜሪካን ካልጠበቀ በዚህ በአሜሪካን ያሉ ፓራ ኮማንዶች ይደክማሉ አፍሪካን ካልጠበቀ ይደክማሉ በርከም ነው እግዚአብሔር ወገኖች ይሄ ነገስታት ንጉስ ይወድሻል ይወድሃል ይሄን ማሰብ አለብ እግዚአብሔር ይወደኛል ይወደኛል በቃ ፊድ ማድረግ ያለብ ጋድ እግዚአብሔር ዓለምን ይወዳል ጌታ ይመስገን ግን ጋድ ላፍስ ሚ በግልሽ ጋድ ላፍስ ሚ God loves me. በመናወክ ፓስተር እግዚአብሔር መወደድን አንድ ያልጁ ሰጠኝ። ስሜታ አይነግርም I love you ስለዘመርኩ ነው አይደለም ስለአለቀስኩ ነው አይደለም። ማቆኔ አንድ ያልጁ ሰጠኝ። አብርሃም እግዚአብሔር መወደዱን በመጣውቃለ አንድ ያልጁ ሰጠ። ምትወደው ልጅ አለው ይስሐቅ አለ አይደል ነው ኢስማኤል አለ አይደል እግዚአብሔር ግን አለው ይስሐቅን ነው። አብርሃም እግዚአብሔር ሞደሉን ምናቀው አንድያ ልጁን ሰጠ። እግዚአብሔር ደግሞ እኔና እናንቺን ሞደሉን ምናቀው አንድያ ልጁን ሰጠ። ሰጥ እዛ ላይ ሰጥ አድርጉ ሌላ ላይ ሰጥ እንዳታደርጉ ስሜታችሁ ላይ ሰጥ እንዳታደርጉ ስሜትሽ አይነግርሽም አምሮም አይነግርም። እውነት ምንድነው ይሄ ነው ፋክት ሌላ የሚመጡ ነገሮች ሁሉ ፋክት ናቸው። ዶክተር ራሱ ተረጋግጦ በማይክሮስኮፕ በመናምን ታይቶ ነው ኡነት ግን እግዚአብሔር ቃል የማይቀየር ነገር የለም ይቀየራል። ምን መስላችኋል አሁን በመድራችን ላይ የሆነው ኢትዮጵያና ኤርትራ ታረቁ አሜን ምን መስላል እንደዛ የተከፈለ ዋጋ ያለቀ ህዝብ የማይሆን ነገር ይሆናል አይሆንልሻ እግዚአብሔር አምላክ የሚያሳፍር አምላክ አይደለም። ወደኔ መጡትን ከቶ ወደጭ አላውጣማ በርሱ የሚያምኑ አያፍሩም ይላል እግዚአብሔር ቃል። በኢየሱስ አምነሽ አታፍሪ ማፈር የለም ከኢየሱስ ጋር የሚያሳፍር ጌታ አይደለም የማይሆን ነገር ይሆናል። እኔ ግን ማስበው መቀየር አለብ ቼንጅ አርጉዛል ዛሬ እንደ እግዚአብሔር ሰው እንደ አባት ነግራቸዋለሁ አምራችሁ ላይ ስራስ እውነትን አስቡ
እውነትን አሰቢ በቃ ቁጭ ብለሽ ሀዘንን ማሰብ አቁም ተጎዳሽውን አትበቅ ኔቨር ሰዎች ምናምን አንተ አታስብ እነዛ ሰዎች አርኩኮ ዮሴፍ ጋር የሸ ምን መስላ ዮሴፍ እኮ ዘርቁ 37 ነው ነው ዘፍጥረት 37 ነው ሮቤል እኮ ነው ከለከለው ከለከለ ንግደለው ደምን አታፍስ ብሎ ይሁዳማ መጨረሻ ሐሳብ አቀረቡ እንሽጣሉ በሀብር ሸጡት ወንድሞቹ ወንድሞቹ የገዛ ወንድሞቹ ግን እግዚአብሔር ምን አደረገ ምን ዮሴፍ ምን አደረጋቸው ቆይ እናንተ sultaan አለ አይደል ፕራይም ሚኒስተር ነው ዮሴፍ አይደል እንዴ ቆይ ገላቸዋለሁ ምናምን አለ ይኸውልህ እንዲህ ስታርግ ተተዋል ነገሮች ተለቃል አምባምራችሁ ስትለወጡ ማደግ ትጀምራለች መለው ትጀምራላችሁ አመለካከታችሁ ይቀየራል እውነትን ማሰብ ቶሎ ብለህ አንድ ነገር ሲመጣ ምንም ታስቡት ቆይ አሁን ታመሽ ዶክተር እንዲህ ሲልሽ ምን ያሰብሽ ነው ምንም ታስበው ነው እውነትን ማሰብ አንድ ነገር ስትሰሙ ቆይ ምን እንደምታስቡ ቶሎ ይመጣን ባምራችሁ እነት አደውነት አይደል የሚመጣኩ ሌላ ነገር ግን ቶሎ ብለ ያንን ቼንጅ ማለውጣለ እነትን አስማን ወይ ዶክተር ሪፖርት ምን አሁን ለምሳሌ እዛ ሁለተኛ ዜና ማውን ላይ ዮሳፍት ሶስት ነገስታት መጡበት ፈራ ተጨነቀ ጾመ ተላላጠ ምን አለ እዛ ቁጥር 13 ላይ ሁለተኛ ነገስ ላይ ነው ሁለተኛ ዜና ማውን ምራፍ አለ ቁጥር 13 ላይ አሁንም ወደ የመጣብን አንጭ አይኖቻችን ወደ አንተ ነው ሲል ቃል መጣ ሰልፉ የኔ ነው የሚል ቃል መጣ አይኑን አንስቶ ከነገሮች ላይ እሱ ላይ ሳለው እውነት ነው እውነት ኢየሱስ ነው ሌላ እውነት ምንድነው ኢየሱስን ማየት የእምነታችሁ ጀማሪና ፍጻሜው ነው ኢየሱስን በመመርከት ዕብራውያን ምዕራፍ 10 ሌላ ማን ሌላ ፓስተሩንም አይደለም የተቀባው ነብዩንም አይደለም ዛሬ ብዙ ሰዎች እንደዛ ይሆኑ በቃ ቸርች ያሉበትን ቸርች ብትን ይያርጉ ይወጡ እ እንዲያነ ችግሩስ ነው ያለ ነው በኢትዮጵያ ተመለሱ ማየት ያለብ ነብዩን አይደለም ማየት ያለብ የተቀባውን አይደለም ኢየሱስን እሱን ካላየ ጴጥሮስ እዛ ማቴዎስ 14 ላይ አንተ ኮንክ ጥራኛል እሱን ይያየ ነው በኋላ አይኑን ሲያነሳ መስመጥ ጀመረ ዛሬ ምትሰምጣል ሰውን ካየ ያ ሰው ነውና ወይ ዳውን ሴድ ጸጋ ነው አንዳልኩ አንደን ካራክተር ቀባት ወደ ላይ ይወስዳቸዋል ካራክተር ወደታች ያመጣል ወይ ካራክተር ወደታች ያመጣዋል ያ ይሁ ነብዩን ካራክተር ወደታች ያመጣዋል ከዛ በረ ወደታች ትሄዳለህ ማለት በፍጹም ሰው ልታዩ ተጠራችሁ የተቀባ በፍጹም አይናችሁ ማሳት አለበት ኢየሱስ ላይ ኢየሱስን እዩ ኢየሱስን ነክ ምን መስላል እዛ ሉቃስ 1 ላይ ዘኪዮስ የተባለ ሾላ ለውጥ ማን ላይ ኢየሱስን እና ወረዳለው ኢየሱስ ዛሬ በዚህ ቤት አለው ጌታ ዛሬ በቃ ሰው ስናይ ሰው ስናደንቅ ምናም አረ ተውጡ ግድ የለ ጌታ ነው እነት ምንድነው ኢየሱስን ያለው እነት ምንድነው ሚስትን አይደለ ልጅን አይደለ ኢየሱስን ኢየሱስን ማየት የእምነትስ ጀማሪ የሐዋርያታችን አይደለም እንደዛ እንት ላይ ዕብራውያን ምዕራፍ 3 ላይ የሐዋርያታችን ጀማሪና ፈጻሚው ኢየሱስ በመመልከት ይላል አሁን ጀማ ኢየሱስን እምነትን የጀመረው በውስጥሽ ማን ነው ኢየሱስ የሚፈጽም ማን ነው ኢየሱስ የሚለውጥሽ ማን ነው ኢየሱስ የሚመጣው ማን ነው ኢየሱስ ማን ነው ኢየሱስ የእግዚአብሔር ልጅ ኢየሱስ ሰይጣንን የቀጠቀጠልን ማን ነው ኢየሱስ ረግጦ ዘንድ ስልጣን የሰጠኝ ማን ነው ኢየሱስ ክብሬ ማን ነው ኢየሱስ ዘመኔ ማን ነው ኢየሱስ ራዬ ማን ነው ኢየሱስ የፓስተር ተስፋ ራይ ማን ነው ኢየሱስ ራይ ማን ነው ኢየሱስ እሱ ነው ፓስተር ተስፋ የሚያው ሌላ ሰው አለ ቸርች ስትሄጂ ጌታ ጌታ እውነት እሱ ነው በቃ ማሰብ ያለበት እሱ እሱን ስታስብ በቃ አለቀ ጠቅላላ ይጠፋል ስለዚህ ጭምትነት የሚለው ያዕቆብ ጭምት ነበር አትን ከቱት ጋር ይያዛል ጭምትነት ማለት ጭምት ማለት እንዴት ነው ስላችሁ ገብ ጭምት ማለት በቃ እንዴት ነው ሁሉ ነገር አሁን ከሱ ነው አይደል ሆነልን እንዴት ነው እንዴት ነው እኔ አሁን አልኩኮ ደር እንዴት ነው አሁን ናኩ ደነጾ ደረቱን ነፋ እግዚአብሔር እንደሰጣው
እዛ ዳንኤል አራት ምዕራፍ ባምሉት አለ ኃይል ያደረገች ኃይል ያደረገ ወጥቆሮ በቃ እንዴ በቃ በእንዲ በጉልበቴ ያደረኩ ምናምን ሲል የእግዚአብሔር ሰው መጣ። ሰባት ዓመት እንደበሬ ሳርበላ አልኩ ዛሬ ትቢተኞችን እግዚአብሔር ይቃወማል። እኔ የምትለው እኔ ያደረኩ እኔ ያደረኩ ኒኒኝ እኮ እኔ ስኖር ነው እግዚአብሔር የሚገኘው። አአ ሐሳብ ላይ ነው ያለው ነገር ይው። ሰባት ዓመት ወደ አምሮ ተመለሰ። ከዛ ቀና ብሎ ሳይ ከሰባት ዓመት በኋላ ወደ አምሮ ተመለሰ። ከዛ እግዚአብሔር ማምለክ ጀመረ። ለዚህ ነው ባለፈው ሁለት ቆሮንቶስ ላይ አንብቤያቸዋለሁ፣ ብቃታችን በክርስቶስ እንዲያነት እምነት አለ። ብቃታችን ከሱ ዘንድ ነው እንጂ ከኛ እንዳልሆነ አናስብም። እኔም ብቃቴ ከሱ ነው። እኔ አሁን እዚህ ላይ መጥቼ መሰብክ ምገስጥ በሱ ጸጋ ነው እንጂ አልችልም። አልተንዲ ማሳጸልየ ምናምን አይደለም፣ ተንቀጥቅጬም አይደለም። ስለዚህ እውነት አስብ። ቁጥር 4 ቁጥር ዛ ጭምት እምነቱ በቃ እሱ ጭምትነት ያለበትን ነው። ለዛም በሽታል መጀመሪያ እውነት የሆነውን ነገር ይላል። ቀጥሎ ጭምትነት ያለበትን ነገር። ጭምትነት ማለት ምን? ትህትና። ኢየሱስ ለምሳሌ ትሁት ነው አይደል? ትህትና ያለበትን ነገር ማሰብ ያለበት ኔቨር። በቃ ሰው ስታየው ጌታ ምን እኔ የዋ በልቤ ትሁት ነኝ አለ ኢየሱስ። ምን ደም ግባት የለው እንወደው ዘንድ። ለዚህ እኮ ነው የተበጠበጡት የሃይማኖት ሰዎች። ይሄ ወንድሙን እናቃለን አይደል? የጠራቢ ልጅ አይደለም ምናምን እ በቃ አንዳንድ ሰው ምናምን ይሄ የምናውቀው አልነበረም እንደ ድሮ ቄራ ምናምን ይደበድበን ነበር። ጳውሎስ ያ እንትና ሳውል ትዝ ይላችኋል፣ አህያ ፍለጋ ሄዶ ሴቶቹ ምን አሉ እዛ እንዴ ከነቢያቶች ወገን ሆነ እንዴ ሳውል ምናምን። አንዳንድ ሰዎች ይህ የምናውቃት እዛ ቡና ቤት ትሰራ ነበር ድሮ ስናወጣት የነበረ ምናምን ይላሉ። ሴት ተለውጠሻላቸው አሜ በይ አዲስ ፍጥረት ነው ያቸው የሳነት ያቻነ ሲሉ ሞታለች በ ያቺ ሞት ቀብሬያታለሁ ቆሷል እንዴች የምናውቃት ምናምን ይቺ እዛ እንትን እዛ ወንድ ስታወጣ የነበረ ምናምን የሳነች እሷ ሞታለች እሷ ሞተች እሷ ሞታለች ቀብር አልመጣችሁም እንዴ በያቸው። አሜን እሺ በይ ይዙ ቀብር አልመጣችሁም እንዴ በያቸው ሞታለች እሷ። ሰው የሚያወራ በቃ የትላንት ነው ያ እንዲህ ምናምን የነበረ ምናምን እንደዛ ብሎ ወደ ኢየሱስ ስትመጣ ትለወጣለህ። ያ አሮጌው ሰው ይሞታል፣ አዳማዊ ባህሪ ይቀበራል። እዚህ ነው ስትጠመቅ ትቀበከል ተቀበረ ተቀበር ከአቅድም ከክርስቶስ ጋር ላንብብላችሁ እንደገና እዛ ላይ እንትን ላይ ሶስት ላይ ክርስቶስ በእግዚአብሔር ቀኝ አለ እንትን ላይ ቆላሳስ ምዕራፍ 3 ላይ ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ያለውን በላይ ያለውን እሹ እንጂ በምድር ያለውን አይደለም። አስሙ እንጂ በላይ ክርስቶስ ተቀምጦ አሁን ክርስቶስ ተናገረ። እንግዲህ ቆን ያለው ምንድን ነው? እንግዲህ ከክርስቶስ ጋር ተነስቻለሁ በላይ ያለውን ነው የሚሻው። አሜን። ስለዚህ ግሩምና ድንቅ አድርገ ፈጥረኛልና አመሰግናለሁ። ይሄ እስክጨርስ አወራዋለሁ። ምንም የምታመጡት ነገር የለም፣ ምንም የምታመጪው ነገር የለም። አንቺ እያይሽኛለሽ ግሩም እንደሆንሽ እነግርሻለሁ። አሁን አንተ ራስህ አንተ እዚህ በዩቱብ ውስጥ በሲዲ ውስጥ በዌብሳይት ውስጥ በሬዲዮን ውስጥ በላይቭ ደግሞ የተላለፈ አይደለም ፌስቡክ ውስጥ በዓለም ዙሪያ ማሰው እየገባ ነው። ግሩምና ድንቅ አድርጌ ተፈጥሬያለሁ። ከዛ ምን አለ? አመሰግናለሁ። ስራ ግሩም ነው፣ ነፍሴ ታውቃለች። ነፍሳችሁ ማወቅ አለባት ግሩም እንደሆነች። ኔቨር ሌላ ሰው ያውቅልሽ። ባል ለሚስት አይወቅ፣ ሚስት ለባል አልኳቸው። አሁን ሴቶች ይወልድ ከወለዱ በኋላ ራሳቸውን ይጥላሉ። አላየቸውም? በዓለም ያሉ ሰው አንዳንድ ምስክርነት አልሰማችሁም? ከወለደች በኋላ በቃ ወንድ አይፈልገኝም ምናምን እነዚህ እንደዛ ብሎ ነገር የለም። ስላላወቀች ነው አይደንቲቲዋን በክርስቶስ ያላት ልክ እቲቱ ስለወለድሽ እንደውም ጀግና ነሽ እንጂ ጀግና ነሽ እንጂ አንድ እኮ አመጣሽ ወይ ፕሬዚዳንት ይሆናል የመጣው ወይ ደግሞ የባገራችሁ ባላችሁበት ሀገር ሳምቲንግ ብቻ ወይ ነብይ ይሆናል ወይ እግዚአብሔር ሰው የመጣው ትሆናለች። መጣል የለብሽም። ቀጥሎ እጅግ ዘፍጥረት ላይ 1:31 ላይ እግዚአብሔር
ويفتر هود ملكام الجيج ملكام من دونا يلا سولو ملكام بعلم يالله هزبولو ملكام توبيا ورومو تغريو ملكام جن ايه ننكاتاو جن بطام جن بطام عندان دي غرم ميلاي سو يامنا سو يهي دارو ده اكزابر منجس جن ازاستيدو واه تلالاتو ايه هول اين يالا ايو جورو يالسمو اكزابر لم يودو تازاقاتو اكزابر وغن هيوات اندي بازال اندي تلافرف لنوز يتترفرف هيوات اندي بازالاتو من اكزابر فكار በቃ ፕሮስፐሪቲ ብሎ እግዚአብሔር ተሳሳም አልኩ ዛሬ የሚቃወሙ ፕሮስፐሪቲ ማታል ያማኑ ሰዎች ፕሮስፐሪቲ ላሉ ምናም እነዚህ ቲቪ ላይ ምናም ቲቪ በነፃ ነው እንዴ ሱቅ ሄደ በነፃ ነው የምትገዛው እ ሾፕን ሞልተ ነፃ ተወጣለህ ሁሉ ቦታ ስትሄድ ብር ይጠይቃል ሰፖርት ማድረግ አለባችሁ ወደ ዓለም ሁሉ ሂዱ ይላል አይደል እናንተ ካልሄዳችሁ ገንዘባችሁ ሂድ ሉቃስ 58 ላይ ምን ወሰላችኋል ሴቶች ጌታን በገንዘብ ያገለግሉት አንደባ አትቃውም አልኩ እንዲያነት አምሮ ወጣት አለባችሁ ፕሮስፐሪቲን አትቃውም የእግዚአብሔር ፍቃድ ነው ምንም ይቃወማል ያ ማለት ሰው ነው አምሮ ለፔንቴው አምሮ ስቱፒድ ለቡ ፕሬሰስ ነው አም ፕሮስፐር ፕሮስፐር ነኝ አምሮ ምጀምሮ ፕሮስፐሪቲ አምሮ ላይ ነው ምጀምሮ እንጂ ብር ስላል አይደል ዮሴፍ ምን መስላል እግዚአብሔር ከሱ ጋር ነበርና ይከናውነታ ነበር ባንክ ነበርው ነበርው ግን ፕሮስፐር ነበር አብሶ ዛኮ እንት ላይ ነገር እግዚአብሔር ከዚህ ይከናውነ ነበር እና ፕሮስፐር ነው ፕሮስፐሪቲ ቆ ምን ፕሮስፐሪቲ ገንዘብ ብቻ አይደለም ጤና ሰላም በትዳር ውስጥ ያለ ሰላም ራስ ፕሮስፐሪቲ ረጅም እድሜ ፕሮስፐሪቲ ቆ ገንዘብ ብቻ ነው ሰው ገንዘብ ላይ ችግር ስላለው ገንዘብ መስሏል ፕሮስፐሪቲ ይባላል ከንዘብ ብቻ አይደለም ፕሮስፐሪቲ እኮ ጤና ራስ ረጅም እድሜ መኖር ፕሮስፐሪቲ ሰላም ራስ ከሰው ጋር መኖር ሰላም ስለዚህ ቁጥር 4 አለቀ ቁጥር 4 ቁጥር 5 ደግሞ ማክሰኞ ያው ፓልቶ ክላስ ለማስተምር ማክሰኞ 40 ሁሌ በዚህ ሳን ምገባው ጥሯቸው አምሮ ከተላለው አሁን ኡነትን አይ ቲንክ ኡነትን እጨርሻለሁ በቃ ቀጥሎ ምን እንደምታቃላችሁ ቀጥሎ ያለው ምን አለ ይሄን ልስታችሁን አለ ፍዚ ላይ ቀጥሎ ያለው ቁጥር 4 ካለ ጽርቅ የሆነውን ነገር ይላል ጽርቅ የሆነውን ነገር አስቡ ቀጥሎ ፍቅር ያለበት ነገር ማሰብ ያለበት ፍቅር ያለበት ነው እንጂ ጥላቻን እዚ ጥላቻ በዘር እየተጣላ አ ታዳ ቸርች ይያል ባጠገብ ያለው ወንድም ሳትወድ በዘር እየተጣላ የኦሮሞ ነው የትግሬ ነው ይያል በፌስቡክ ላይ እየተባላ ምን አነ ፍቅር ነው የምታስመው ይሄን ካላሰብ ፍቅር የለም እመጣለሁ አሁን ይሄን ያዙ ይቀጥለው መጣው እነትና ጭምትነትን አይተናል በመጣነው ቀጥሎ ጽርቅና ፍቅርን እናያለን ማክሰኞ ለታስተምራለን ስለዚህ ፓስተር ተስፋ ያለማየው ዩቲዩብ ውስጥ ግቡ ተስፋ ያለማየው ፌስቡክ ከገባችሁ አዳርጉ ተስፋዬ አለማየው እኔ ያለሁት በአሜሪካ በኮሎምቦስ ነው በየሱቁ ሬስቶራንት ከመጣችሁ ሲዲያችን ነጻ አለ ኦልሞስት እንደ 15 አመት በላይ ደስ ያለም ሞገስ ስላለኝ ጌታ እናመሰግናለን በዛ ጸጋ ስለሰጠኝ በኔ ሳይሆን በሱ ጸጋ ነው የሚሰጠው እና ሬዲዮ ደግሞ አለ በሞባይል ፎን በቤት ፎን ለሃራሳ ከሰኞ እስከ እሁድ ለሃራሳ እንደገና አዛው ዘ ፌስቡክ ላይ ከገባችሁ ሬዲዮ ተጫኑ መስቀሎች ያላችሁ እንዴም አለ አርማ አለ የዌብሳይት አርማ ክሊክ አርጉና ገቡዛ እዛ ዌብሳይት ውስጥም ከገባችሁ ቪዲያም ከገባችሁ ፓስተር ተስፋዬን ታውታላችሁ ማለት ነው ብዙ የኢትዮጵያን ክስካሴን እዛ ታያላችሁ እንዴም ብዙ ያገለገልኳችሁ ቦታሉ ዩቲዩብ ላይም ከገባችሁ ፓስተር ተስፋዬ ለማየው ሬዲዮ ልክ መስቀሎን ተጫኑት ይላል ሬዲዮ ለመስማት ተጫኑ ተጽፏል አማርኛ ተጽፏል መቼም ስትጫኑ ሬዲዮ ሲከታቸው ሬዲዮ ስትገቡ ሬዲዮን ተጭኗል አሁን እንደውም ዝም ብዬ ይሄንን ነው የምጭነው እንጂ ብዙ ጥያቄና መልስ ነው ዛለ መናቀርበው ስለዚህ ማክሰኞ እንገናኝ ጸልዩልኝ እናንተም ሞር ቃል እንዳመጣላችሁ እግዚአብሔር ይመስገን ዜ ስለ ጸጋ እግዚአብሔር በጸጋ ስጦታ የማይጸጸት አምላክ አለን ወገኔ እግዚአብሔር ይወዳቸዋል በቃ ማሰብ ያለብሽ እውነት ነው ማሰብ ያለብሽ በቃ እውነትን አስብ ኔቨር ሀዘንን አታስብ ይጎዳቸዋል ለመሰለ ለራሳችሁ ነው እኔ አባቴን አጭ በጣም ሞዳት እቴን አጥቻታለሁ በጣም ሞዳት እቴን
አባቴን ማጥቻው አባቴን ደም እዛ ምጽዋን አሰብ ባለ ስልጣን ነው በደነት አላፊ ያኔ በመንግስቱ ጊዜ ማለት ነው እዛ ማን ነበር አስመራ ነበር ምጽዋ ነበር እንደም ይሄዳል ወንጌል ሰብካለው ይላል እዛ እጄ አባቴ አጥቻለሁ ልታጡ ትችላላችሁ ባዘን ይሄ ዓለም ውስጥ ስካለ ሰይጣን አለ ሰይጣን ልንገራችሁ እናንተ ነነካ በፋሚሊ በምን ይመጣባችኋል ትዘላችሁም አማ አማ ያደረገው መርደኮስን አጥንቶ ዘሩን ሊያጠፋፈልክ ግን እግዚአብሔር አጠፋ እሱን አላጠፋ ማለት ሰይጣን ሲመጣ እናንተን አንደን መንካት ያቅተውና ወይ በዘሮቻችሁ ይመጣል ሊነካ ይመጣል ሰይጣን ለዚህ ነው ማሰር አለበት ዘሮቼ ይድናሉ ይያልካ አፈን ከፍተ መናገር አለበት ልታዝኑት ይችላልላችሁ ይሄ ስላችሁ አናለክስ ማለት እናለክሳለን ግን ኦቨር ሜድ የለበት ነብቀና ማለት ቶሎ ነገር ቁስል እንድትፈወስ ስናገለግል አንገፋም አለ አይስ ይሰማል ይህንን ነገር ድና ያዳርጉ ማለት ያደስ አስተምራቸው ግን የምታስቡት ነገር መፍትሄ ያመጣላቸዋል በቃ ማሰብ አለብሽ ያንን አሜን ስለዚህ ጭናጭር ጸሎት አሉ ጌታ ኢየሱስ ሆይ ዛሬ አምናለሁ በደሌን ኃጢአቴን ሁሉ ይቅር በለኝ ከዚህ ሰዓት ጀምሮ የእግዚአብሔር ልጅ እንደሆንክ አምናለሁ ወደ ልቤ ግባ አሜን ማለት እጅን አጭር ዘሮ ተጠላችሁ ዳናችሁ ማለት ነው ዛሴ ናግባ ካላችሁት እነሆ በደጅ ቆሜ በርን አንኳኳለሁ መከፍትልኝ እዛ ራምራፍ ላይ 3 ቁጥር አለ በደጅ ሲል በር ምንድነው ልባችሁ ነው ያው ልብ ያንኳኳ ነው አይ ገና ነኝ ጌታ ወይ ያንኳኳ ቆይ ተምርቴን ተምሬ ያንኳኳ ቆይ ደግሞ አግብቼ ያንኳኳ ቆይ ሉለን ያንኳኳ ያንኳኳኳ ያደርጋል ልብ ነው የሚፈልገው እግዚአብሔር ነው የሚፈልገው ማደሪያው ልብ ነው እሱ ሲገባ ደስቲኒ ሲቀየራ አሁን ልብሽ የሱ ማደሪያ ነው አሁን እናንተ የመንፈስ ቅዱስ ማደሪያ ናችሁ ላይ አሁን እግዚአብሔር ሰው በሰራው አይኖርም ግንቡስት እኮ እናንተ ስትሰበሰቡ የሱ ፕሬዘንስ አለ እንጂ እናንተ ከዛ ከቸር ስትወጡ እግዚአብሔር እዛው ውስጥ የለም ያ አመለካከቱን መውጣት አለበት ግን የእናንተ መሰብሰብ አለው እግዚአብሔር ሁለትም ሶስትም አለ አለ እንጂ ግንቡስት የለም እግዚአብሔር አሁን ውስጥ ገባ ማለት አሜን እቺና ጭራጭ ጸልጸልኝ ስለዚህ ማክሰኞ እንገናኝ ያ በተለመደው ሰዓት በጌታ በኢየሱስ ስም አባቶይ ዛሬ ያስተማርከን ትምርት እነተን እንድናፈስ የመከረኝን እግዚአብሔርን አመሰግናለሁ እንዳለ ዛሬ በኢየሱስ ስም ጸጋ ይለቀቅ ዛሬ በኢየሱስ ክርስቶስ ስም እነተን እንዲያስቡቶቼ በአለም ዙሪያ በኢየሱስ ስም ጸጋ ይርዳ እግዚአብሔር አባቶይ እናመሰግናለን እነተን አስቡ በቀረውስ ብላል ከኔ ተማራችሁትን ያያያችሁትን የሰማችሁትን አድርጉ የእግዚአብሔር ሰላም ከናንተ ጋር ሆና በኢየሱስ ስም እነተን ያስባል እግዚአብሔር አባቱ ማንኛውም ቀንበር ስለተሰበረው ላመሰግናለሁ ዛሬ በፌስቡክ ውስጥ ዛሬ በዩቲዩብ ውስጥ በሲዲ ውስጥ በሬዲዮን ውስጥ በጌታ በኢየሱስ ስም ተፈወሱ ቢሄ በጌታ በኢየሱስ ስም ጭንቀት ተበላ ዛሬ በጌታ በኢየሱስ ስም በሽታ ተመታ ዛሬ ማንኛውም ፍራት ተመታ ካላችሁ ላይ በጌታ በኢየሱስ ስም ተፈወሱ እግዚአብሔር አባቱ ይሄ ስለሆነ ላመሰግናለሁ ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን አሜን ነው ስለዚህ ኢየሱስ ጌታ ነው ያው ፓስተር እንገናኛለን የጌታ ሰላም ጸጋብዛላችሁ ምን እንስማ ዛሬ ምን ተማረ እንዳትረሱ ቁጥር 4 ኡነትንና ሌላ ማሰበለ ምን እንደነ ጭምትነት ያለበትን ነው የሚለው ጭምትነት ይገብቶናል አይደል ስለዚህ ኢየሱስ ጌታ ነው ሰይጣን ሌባ ነው የጌታ ሰላም ጸጋብዛላችሁ ፓስተር ተስፋዬ ነኝ ኢየሱስ ጌታ ነው አሜን ጸጋብዝት ይበልላችሁ ተባረኩ